2015 ዓመተ ምህረት የዶንኪ ቲዩ የአመቱ አስደናቂ ታሪክ ተጀመረ። እንዴት ነሽ መቅደስ? እንኳን ደህና መጣሽ። አመሰግናለሁ። ይሄንን አስደናቂውና ለማመን የሚከብድ መጽሐፍ ወይም ልቦለድ የሚመስል ግን እውነተኛ ታሪክሽን ተካፊ ስለመጣሽ በጣም አመሰግናለሁ። ክፍለ ሀገር ገና ታዳጊ ያለሽ ከቤተሰቦች ተለይተሽ ነበር። ለምን ነበር የተለየሽው? ታሪኩ የሚጀምረው 8ኛ ክፍል ተማሪ ያለሁ ነው። አባቴም ወንድሙም ታስረው ነበር። ምን ወንጀል ሰርተው ነው? አጋጣሚ አባቴ አልሰራም። የተወለድኩበትና ያደኩበት ቦታ ሃይ ስኩል 9ኛ ክፍል ለመማር 7 ኪሎ ሜትር ወይ ምናምን ይሆናል፣ ብቻ በእግር 2 ሰዓት ይፈጃል። ሶ ሃይ ስኩል መማርበት ቦታ ላይ ሄጄ መማር አልችልም። ታሪኩ እንዳልማር ያደርገኛል ማለት ነው። ሀፕን ያደረገው ታሪክና ትምህርቴን እንዳቋርጥ አልተፈለገም። ሶ ዘመድ ተፈልጎ ወደ ሌላ ቦታ እንድሄድ ተደረግኩኝ ማለት ነው። ሶ ትምህርቴን እንድሄድኩኝ ቀጠልኩኝ። ጥሩ ነበር፣ በጣም ደስ ብሎኝ ነበረ። ከቤተሰብ መለየት ቢከፋም ግን ትምህርቴን መማር መቻሌ ደስ ብሎኝ ነበረ። የገጠር ልጅ ነኝ፣ ወጥቼ አላውቅም። ማብሪያና ማጥፊያ ምናምን መብራት እንኳን አይቻላቅም። ዋው! ደህና አይነት ኢኮኖሚ ስታትስ ላይ ናቸው። ሶ ደስ እያላቸው ተቀብሎኝ ደስ እያለኝ እኔም ትምህርቴን ጀምሬ ነበረ ማለት ነው። 9ኛ ክፍል በህይወትሽ ላይ ለውጥ የመጣው መቼ ነው? እንዴት ነው? የዛኔ ሲሄድ አጋጣሚ ሰዎቹ መሃን ነበሩ። እኔ 9ኛ ክፍልን በጥሩ እየተማርኩ ነበር፣ ማለቴ ስራ ሰራለው። አይ ዶንት ኖ የዛኔ በጣም ኤነርጀቲክ ነበርኩኝ፣ በጣም የዋህ ነኝ ይመስለኛል ሲነግሩኝ ማለት ነው። በቃ ምንም ቢያዙኝ ወይ ምናምን መሰላቸት ወይ እንደዚህ ምናምን አላቅም። ያው የገጠር ልጅም ስለሆንኩ እየለፋ እንጨት እየሰበርክ ምናምን ነው የምታድገው እና ኋላ ላይ ያው ሴት ልጅ ትፈተናለች። የማይሆን ፈተና ወደ ህይወት የመጣ ሴትዮዋ ነጋዴ ነች። እሱ የመንግስት ሰራተኛ ነው ባለቤቷ። እኔ ደግሞ ምንም አላቅም። ሶ ያው አብዛኛው ብዙ ትንኮሳ ነበር። አዎ፣ እያጋጥማታል ብዬ ማስበው ነገር መጣ ወደ እኔ ህይወት ማለት ነው። ሰውየው ማስቸገር ጀመረ። ተፈትኖ ነው። ምክንያቱም ቤተክርስቲያን ይሄዳሉ፣ ፈተና ነው። በቃ ያስቸግረኝ ጀመር። ሴትየዋ ለቃለ ማምጣት ሱቅ አላት ብያለሁ፣ ደሴ ትሄዳለች። ሶ በዛ ሰዓት የወንድሟ ልጅ አንድ፣ ሌላ ደግሞ አንድ እህቷ ልጅ አሉ። እነሱ ያው ህፃን ስለሆኑ እንደዛም አይጠብቁም። እኔ እየተፈተንኩ ነው። በዛ መሀል ሰውዬ ወደ እኔ ይመጣል፣ የተለያዩ ጎነትለኛል ምናምናምን እና እንደዚ አይነት ነገር አይቻላቅም። ሲጀምር 9ኛ ክፍል ነኝ፣ የገጠር ልጅ ድሮኛ እንደዚህ ወንድ ጨብጬ በእንደዚ አይነት ሁኔታ ውስጥ እንኳን አላቅም፣ በፍጹም ማለት ነው። ያ ሰውዬ በእንደዚ አይነት ሁኔታ ሲመጣብኝ ስሜቱ ልነግር አልችልም። ማለት ፍራቻዬ፣ ልቤ በቃ ሊወጣ ነው የሚደርሰው። ልክ ሴትዮዋ ከሌለች ወይ ቤት ሰው ከሌለ በቃ ልቤ እንዲህ ነው የሚለው፣ በቃ ሊወጣ ነው የሚደርሰው ማለት ነው። ምክንያቱም የሆነ ነገር እንኳን ቢያደርግ ምን እላለሁ ማለት ቤተሰብ አለ፣ የእነሱ በጣም ሃይማኖተኛ ናቸው ምናምን። እንዴት በጣም ከባድ ነበረ ስሜቱ። ዞሮ ዞሮ እንደዛ እያለ እየቀጠለ ሲመጣ በቃ እኔ ምን ብያልኩኝ፣ እሱም በደንብ እየገፋ መጣ ማለት ነው። ከዛ እንደዛ ብያልኩ ስመጣ ዞሮ ዞሮ መጎን የጎነተለ እየቀረበ እኔ ምን ብያልኩ ስመጣ እኔን መሳደብ ጀመረ። እቺ ደንቆሮ ናት፣ ወንድ ጋር አይቻታለሁ፣ ፒያሳ እንደዚህ አንዱ አቅፏት ነበረ፣ እየተንዘላዘለች ነው እኛ ምን እንዳለብን የሰው የምንሸከመው ምናምን ይላል። መቅደስ ነይ እና አምጪ ብሎኝ፣ እሺ ጋሼ ብዬ ሳምጣ ደደብ ቶሎ ነይ ማህይም ምናምን አይነት ነገሮችን ይለኛል ማለት ነው። ከዛ በቃ እንትናል መምጣቱ ነው ስድቡ ምናምን ችግር የለውም፣ ግን በእንትኑ መምጣቱ እኔ በቃ ልቤ ሊወጣ ደረሰ ማለት ነው። እንደዛም እየሆነ እየቻልኩት እየሸሸው ሄድኩ። እሱም እንትን እያለ መጣ፣ በጣም እየገፋ መጣ። እኔም ብያልኩ ስመጣ እሱ እየገፋ መጣ። ፋይናሊ እንደምንም አለቀ 9ኛ ክፍል በእንደዚህ አይነት ሁኔታ ማለት ነው። ክረምት ሆነ፣ ቤተሰቦቼ ጋር መሄድ ፈለግኩ። እኔ በጣም ናፍቆኛል። ስልክ የለም፣ የቤት ስልክ ነው የዛን ጊዜ፣ ሞባይል የለም። የአባቴ ማረሚያ ቤት ነው፣ እናቴ ሚስኪን ነች። የት ነው የቤተሰቦችሽ ቤት? የቤተሰቦች እዛው ደቡብ ወሎ ሆኖ ግን ቦረና ወረዳ ውስጥ ምን ይባላል ተዋ ይባላል ዋና ቦታው ማለት ነው። ተዋ? አዎ፣ ዋና ቦታው እንደዛ ይባላል። በጣም ናፍቆኝ ስለነበረ በጣም ለመሄድ በጣም ልቤ ቆሟል። እሺ አላነብም በቃ እንዲህ አየዋለሁኝ፣ እምባዬ ባይኔ ይሞላል፣ አስቀምጠዋለሁ። እንዲህ አየዋለሁ፣ እምባዬ ባይኔ ይሞላል፣ አስቀምጠዋለሁ። እና በቃ ትምህርቴን በስርዓት መማር አልቻልኩም። እንደምንም አለቀ። መሄድ ስፈልግ ያው አልተቻለም። ከዛ በኋላ ሰውየውም እየገፋ መጣ ብያለሁኝ። ፋይናሊ መሸኛ ወጥታ መሄድ አለባት አለ። አለቀ ክረምቱና መስከረም መጣ። መሸኛ ወጥታ መሸኛ ወጥሽ ላኪያት
እኔ ማንንም ደንቆሮ አልሽከም ምናምን አይነት ነገሮችን በቃ በጣም እንትን ያላመጣ እሷ እዚህ ቤት የምትኖር ከሆነ እኔ አልቀመጥም ድረስ ሄደ ማለት ነው ሰውየው። ገብቼ ስራዬን ሰራለሁ ያንንም ባይ እንድታይብኝ አልፈልግም ሴትዮዋ ለምን ምን ተበደልሽ ምናምን ትላለች ድንገት ፊቴ ሲከፋኝ ስታይ ማለት ነው። ከዛ በኋላ መሸኛ ማውጣትና መሄዳለባት የሚለው ላይ ተጫናት እሷን ማለት ነው። ማንንም እየሰበሰብሽ እድሜ ልካችን እዚህ ለምንድነው መናኖሮ ለምንድነው ሐላፊነት ምን ወስዶ ምናምን አለ እሷ አታቅም እንደዛ አይነት እንትን እንዳለ። ከዛ መሸኛ ውጪ ተባልኩኝ። ተመመለስ አልችልም እዛ መማር አልችልም ይታወቃል ያቀል ሙሉ ቤተሰቡ ያው እሷ ስለማታቅ በቃ ታውጣና ትሄዳለች። እኔ ደግሞ ሌሎች ቤተሰቦች ስለነበራት ሌላ ወንድም ምናምን ምን አሏት እና በጣም ስለሚወዱኝ ነገርኳቸው ለአንድ ወንድሟ አለ ከዛ 12 13 ኪሎ ሜትር ይርቃል እሷ ካለችበት ስመጣ በመኪና ሄ ነው ፍጡ አሰፋ ያለበት ምናምን ሲሉ ነው እንጂ አላቀውም ሂጄም አላቀም እዛ ላይ ነገርኩ ለሱ ልጆች ለሚስቱ ነገርኩ የመሸኛውጭና ሂጂ ይያሉኝ ነው ምናምን አልኳቸው። አጋጣሚ ቅዳሜ ገበያ ሲመጡ ሶ እንዳትሄጂ ሁሉ ዘመድ ይያለ እዚህ ተማሪያለሽ ምንም ችግር የለውም ሰርተሽ መኖርም ትችይ ልጅ ነሽ ሂጂ ካለችሽ አልሄድም በያት እና ጠፍተሽ ነው ቶሎ አለች አሉኝ። ከዛ መቅደስ አቤት ነይ አሉኝ መሳሳት ላይ መሸኛሽን አውጥተሽ ትሄጃለሽ መጽሐፍሽን ሰብስቢና ምናምን አሉኝ። እትዬ እኔ መሸኛዬን አውጥቼ መሄድ አልፈልግም ምክንያቱም በችግር ነው የወጣሁት እናንተን ካስቸገርኳችሁ ግን ሰው ቤት ገብቼ እየሰራሁ መማር እችላለሁ አልኳቸው። ምናምን አሉ በሰው ቤት ገብቼ መማር እችላለሁ እንዴት ነው ይሄን ድፍረት ያመጣሽው ከየት ነው ያመጣሽው እንዴት ነው እንደዚህ ልትናገሪ የሚቻልሽው እኛ ነን የተቀበልንሽ እንመልስሻለን አሉኝ ማለት ነው። ከዛ ሌላ መልስ መመለስ ያው አልቻልኩም ስለምፈራቸው በጣም ያንንም ያው ግዴታ ስላረጉብኝ መመለስ አለብኝ። ከዛ በኋላ ተመልሼ እኛ ክፍል አለ ለብቻችን እዛ ገባሁኝ አለቀስኩና አንተ ትፈርዳለህ አልኩ እንደዚህ ብዬ ከዛ ጸጣልኩኝ በቃ ማለት ነው። ከዛ አሁንም እየተጫኑ መጡ በቃ ውጪ ከነና ከነይ ከሰዓት መጽሐፍሽን ይዘሽ ሂጂ ተባልኩኝ መጽሐፌን ያስኩኝ ትምህርት ቤት በር ላይ ስንደርስ እሱ ነበር ይዞኝ የሚሄደው ማለት ነው። መቅደስም ጠሪሽ ይሆናል ይኖር ይሆናል እንዴ ምናምን አለኝ። ከዛ አይ ጋሽ እኔ መጽሐፉን መልሳለሁ ግን መቅደስ አትሄድም አልሄድም አልኩት። ከዛ በጥፊ መታኝና ማህይም አንቺን እዚህ የሚያመላልሳል መስለኝ ደደብ ዴይ ምናምን ብሎ መለሰኝ እንደዚህ ጎትቶ መለሰኝ። ፒያሳ ላይ የሚባል ቦታ ላይ ነበር የእሷ ሱቅ እዛ ስንደርስ እንዲህ ብላ ጠበቀችኝ። ምን ነው ምናምን አለች በጣም ተናዶ ነበር እሱ። ሰደበችኝ መሸኛ አላወጣም አንተ አልክ አላልክ አንተ አይደለም እንትን የምትለኝ ምናምን ብላ እኔን አዋረድሽ የማንንም ድቃላ እየሰበሰብሽ ምናላት በጥፊ ደረገመችኝ። እሷ ፒያሳ ላይ ተቀባበሉሽ? አዎ ከዛ ደረገመችኝ በቃ እንዲህ እያነቀኝ ግን አላለቀስኩም። አንቺ መጽሐፉን ና ቀጥይ ቤት ማታ እንነጋገራለን አለችኝ ና መጽሐፉን ተቀበለችኝ ሱቅ አስቀመጠችኝ እሱም አስቀመጠችው እሱ ወደ ቢሮ ሄደ እኔ ወደ ቤት ሄድኩኝ ማለት ነው። ነይ ስላሉኝ እነዛ ቀጥታ ቤት እንደሄድኩኝ ሜካፕ አለኝ አልኩና አንድ ደብተር ብቻ አንስቼ ጫማ ስሊፐር ጫማ ነው የማደርገው ያንን 12 ኪሎ ሜትር ምለ 3 ሰዓት ነው የፈጀብኝ የዛን ጊዜ እሱ ማለት ከ8 ሰዓት በኋላ ነው እንግዲህ ማለት ነው። ቀጥታ መንገዱን ጀመርኩኝ እየሮጥኩ ማማ ሄኔ ፍጦ መንገድ አው አባባ ሄኔ ፍጦ መንገድ እየሮጥሽ? አው እየሮጥኩ ነው ምክንያቱም ከሰዓት ነው 3 ሰዓት ከምናምን ይፈጃል ይመሽብኛል ማለት ነው። 12 ሰዓት ምናምን ይሆናል ብቻ ፀሐይ ወለት ገባ ትንሽ ነው የቀረ ደረስኩኝ። መንገድ ላይ ወፍጮ ቤት አለው ሲባል ስለሰማው ልክ እዛ ስደርስ ወፍጮ ቤት ሳይ ያሰፋው ወፍጮ ሄነው አልኳቸው። አው ሄነው ሲሉ በቃ ነፍሴ እንደዚህ ነው እንዴት እንደተረጋጋ ነፍሴ ልነግር አልችልምና ማገኛቸው አልመሰለኝም ስልክ ምንም ስለሌለ ሴትዮዋ ሚስቱ አልቅሳ ተቀበለችኝ። ከዛ እንዴት ነው ምን ሆነሽ መጣሽ እንደዚህ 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 ሆንኩኝ እንደዚህ አውጪሽ ስላሉኝ ሰው መጣሁ ምናምን ነገር አልኳቸው። እንኳን መጣሽ ብለው በጣም ደስ አላቸው። እና ቅዳሜ ጧት በግ ታረደልኝ አርብ ቀን ነበር ሄድኩት ማለት ነው። ከዛ ጧት አጋጣሚ ለቅሶ ነበረ መጣች ማታ ስቀውጠው ነበር ያደረችው እና ምን ነገር አለችኝ አብራቴ መጣችዋ ሴትዮ መጣች። ልክ ስትመጣ እኔ አላያትም በጓሮ በኩል ሄድኩ በቃ እንዴት ብዬ ላያትም ምል በጣም ስለምፈራት መቆም አልችልም ፊቷ ማለት ነው ህፃንም ነኝ። አዎ ከዛ በጓሮ ወጥሽ ቆሰቆስ ወሮጥኩኝ አንተ ነህ እንትን ያረካት ለካ እናንተ ናችሁ ለካ ያሸፈታችኋት ምናምን ነገር አለች። አበደች እና ድቃላ ፈልጋ ነው የወጣችሁ ሮም ድቃላው አንተ ሸክማ ትመለሳለች ምናምን ነገር አለች። ሰደባት እሱ ልጅቷን እኮ ባደራ ነው ያመጣሻት አሁን ይቺ ልጅ እውነት ባልጋ የምትወጣ ይመስልሻል አንቺ ስታስቢው እስኪ ለህሊናሽ ምናምን ብሎ ተናገራት። ጓደኛው አብራት ያለችው ነይ ተመለሽ ያለችኝ አብራት ለቅሶ የመጣችው ተመለሽ ወደ ቤት እሷው ጋር ሆኝና ትምህርትሽን ጨርሽ ምናምን ስትለኝ በጣም አልኩ በቃ ይገሉኛል አያስቀምጡኝ ምክንያቱም ሰውየውም የሚያደርገውን ነገር አውቃለሁ ተመልሽ ከተመለስኩ ምን አይነት ነገር ይኖራል ትሂድ ብሏል እሷ ካልሄደች እኔ እዚህ ቤት አልቀመጥም ብሏል ሰው ተመልሽ እንዴት አደርጋለሁ አልሄድም አልኩኝ። እነሱም እንዳትሄጂ ከኛ ጋር ትማሪያለሽ ከኛ ልጆች ጋር ብሎኛል ሁለት ልጆች አላቸው ብያለሁ ተመለሰች
ከዛ በኋላ ከተመለሰች በኋላ ተረጋጋሁኝ እሁድ ሲሆን ከልጆቹ ጋር ሆንኩኝ ወዴት ነው ተመለሰሽ ወደዛ ወደ መማርበት ወደ ነበረው ፊጦ ከሚባለው ወደ አጅባር ማለት ነው በመኪና ተመለስን ከልጆቹ ጋር ምን ልትሆኑ ትምርቱ ይልቀጥል የነሱ ልጆች ቤት ተከራይተው ነው የሚኖሩት አጅባር አዎ ከዛ በኋላ እነሱ ጋር ሆንኩኝ በቃ ደስ አለኝ የሆነ ነገር ከጭንቅላቴ ላይ የተገበቻ የተገፈፈልኝ መሰለኝና በጣም ደስ አለኝ እነሱም ዘመድ ቤት ነበሩ ዘመድ ቤት ተከራይተው ማለት ነው አጋጣሚ ሀብታም ስለሆነ በቃ እንደፈለጉናቸው ልጆቹ ማለት ነው እኔ እንደዚህ ሆኜ ነው ያደኩት ገጠሩ ነው ሀብታም ማለት ነው ወጭ አለው እርሻ አለው ምናምን በቃ ራሃ ነው ሰውየው አው ማለት ነው ዘመዳችን እና በጣም ጥሩ ሰዎች ናቸው ከዛ እነሱ ልጆቹ እንትን ናቸው በቃ ትንሽ ጸባያቸው ልክ አይደለም እኔ ደግሞ እንደዛ አይነት ነገር አላቅም በዛ ሰዓት ማለት ነው ገጠርም እንደዛ ለምሳሌ ልክ አይደለም እስቲ ለምሳሌ ወንዶች ይመጣሉ ቤት ሴቶች ናቸው ልጆቹ አው አንዷ ትልቋ ልጅ ወልዳለች ዝም ብላ ያው ልክ አይደለም ባህሪያቸው እንደዛ አይነት ነገርና ከዛ ያልኩኝ ወጥተው ያድራሉ ወንዶች ይመጣሉ ዛው ምናምን አልደረጋጋም በቃ ይሄማ ምናምን ብዬ ራሴ አልተመቸኝም ማለት ነው ከዛ በቃ እነሱ ጋራ እኛ ጋራ እኔ ጋር ተሆናለ ዘመዳችን ነበርን ዘመድም ለህ ነው እንግዲህ ዘመዶች ናቸው አጠቃላይ ማለት ነው ከነሱ ጋራ ትንሽ ከተቀመጥኩ በኋላ ወደሱ መጣው ማለት ነው እዛው ነው ከተማ ውስጥ ነው ትምርቴ እንዳይቋረጥ ወደሱ መጣው ከዛ በኋላ ትምርቴ መቀጠል ጀመርኩ ኖርማል ላይፍን ማለት ነው ከዛ በኋላ አራት ወር ነው ምናምን እንደቆየን ከሱም ጋር እንደዛው የጾታ እንትን መጣ ጾታው ይተንኮሳ አሁን በጣም ነው ያው ውብ ነሽ ያኔ ደግሞ አይ ቲንክ የባሰ ነው ልጅነት ነው ወይስ አሁን ነው የበለጠም ታም ልጅነቱ በጣም የሚያክላለ ብለ ነው አረለ ስለዚህ ምናልባት ያው ወጣትነትሽ ውበትሽ ነው በየቦታው እንደዚህ አይነት ፈተናዎችን የሚቀሰቅሰው ወይስ የሰዎቹ ስብእና ነው አሁን ላይ ስታዩ ምንድነው ሪዝኑት ያለሽ ስብእና አይመስለኝም የኔ ውበትም አይመስለኝም እውነት ለምናገር ግን ሰይጣን ነው ነው የምለው እኔ ምክንያቱም የሰዎች ባህሪ ቢሆን ጋሼ በጣም ጥሩ ሰዎች ናቸው የተከበሩ ሰዎች ናቸው በጣም እንደዚህ አይነት ነገር ያስባል ብትል በፍጹም በካሜራ ተቀርጾ ካላየ በስተቀር ሰው ሊያምን አይችልም የኔ ውበት አይደለም በጣም ብዙ ቆንጆች ያሉ ምናምን ገብቷል መቼም እዛው ቤት ውስጥ ብንሆንም ቅሉ ግን እኔ ሰይጣን ነው እንትን የሚለው ነው የምለው ማለት ነውና አሁንም እንደዛ መጣ ሌላ ድካም ሆነብኝ ለኔ ማለት ነው እናትና አባቴ አቁም ስልክ አልደዋወልም አልሄድኩም ያው ገንዘብ አይልኩም እዛው ነው እንትንም ብለው እንደ ምንም ግንኙነት የለኝም ከናትና ከአባቴ ጋር ጓደኛ የለኝም ይሄን ላስረዳው ወይም ደግሞ እንዴት ላርግ ምለው ሰው የለኝም በዛ ሰዓት ማለት ነው ታላቅ ወንድም ምናምንም ስለሌለኝ የመጀመሪያ ልጅም ስለሆንኩኝ በቃ ለዛ ነገር ተጋላጭ ሆንኩኝ በቃ ከዛ በኋላ ማምለጥ አልቻልኩም ማለት ነው እና በጣም አለቅስ ነበር ማለት ተናግሬ የሚረዳኝም ምናምንም ሰው ማግኘት አልችልም በዛ ሰዓት ማለት ነው ድጋሜ ከዛም ወጣው እዚህም ገባው ከዚህ ደግሞ ወዴት ሄዳለሁ ሱ ይቅርታ እና ወሃንም እየጠጣሽ ትንሻርፍ ይያልሽ ከነዛ ከሴት ልጆች ጋር ተከራያችሁት ቤት የመመለስ ሐሳብ አላሰብኩም ከዚህ የወጣውበት ምክንያት ምን መሰለ ሰው ልጆቹም ወጡና ለብቻ እቺኛዋ ተጠቃለለች ከልጅ አባት ጋር አዎ እቺኛዋ ደግሞ ቤት አትቀመጥም ወንድ በየጊዜው ታመጣለች በመትቀመጥ ሰዓትና ሴትዮዋ አብራንትና አለችን ዘመዳችን ማለት ነው ፈረጀች አብራ ጠመደች ልክነች ባይ ዘይ እኔ አላረኩ ምንም ነገር በዛ ሰዓት እግዚአብሔር በሚያቀው እንጂ ልክናት ገብቷላ ከዛ ቤተሰብም እንትን አለላለ ማለት ላይክ አልተረዳም አውቅ እንደዛ ስለነበረ ከሱ ጋራ ሴት ላርጌ ኖራለሁ ብዬ አሰብኩኝ እኔ ማለት ነው ለዛ ነው ወደሱ የሄድኩት ማለት ነው እና ሴትዮዋ በተለይ ዘመዳችን እኔ በጣም ሰድባኛለች እኔ ሁላችንንም ግን ሰድባናለች በጣም በፍጹም አይንሽን እንዳላይሽ ምናምን አላስፈላጊ ነገሮች ተናገረች እኔም ያወቀ ነው ቤተሰቡ ከሱ ጋር እንደሆነ የተደረገው እናትና አባቶቻቸው ያውቃሉ እያወቁ ነው ፈቅደውልኝ ነበር የሆንኩት ማለት ነው ምንድነው ከዛ በኋላ ያንቺ አስተሳሰብ የነበረው ምንድነበር የምታስቢ ተስፋ ወደ መቁረጥ ውስጥ ገባው ተምሬ የሆነ ቦታ ደርሳለሁ የሚለው ነገር እየቀሰቀሰ መጣ በፊት አሁን ያው ካለኝ ካለሁበት ሲሽሽን አንጻር ባለስልጣን መሆን ዞን ላይ ክልል ላይ በቃ እንዲ ምናምን ነገር የነበረ እንትን ነበረኝ ፓሽን ነበረኝ በቃ ሱላ ደከመኝ በቃ ሞትኩኝ በቃ ማለት ተስፋ ቆረጥኩኝ እንደዛ አይነት ነገር ሀፕን ሲያደርግ በቃ አረብ ሀገር መሄድ በቃ የማይሆን ነገር ማሰብ ራሴን ማጥፋት ማሰብ ምናምን ውስጥ ገባሁ የማይሆን ማልፈልገው ቶታሊ ራሴን ጠላሁት እና ትምርት አላነብም ምናምን በቃ ተውኩት ሁሉንም ነገር ማለት ነው
እና ዲፕሬሽን ውስጥ ገባሁ ተስፋ ቆረጥኩኝ ማንበቤ ምናምን አቆም ቀረብ አገር መሄድ ላይ ፎከስ አድርጎ በቃ በብዛት ማለት ነው ራስ መጥፋት ወደሚል ሚለውን ደሞ እንደገና እንትን ብዬ ለምን እና አባቴ ታስዋል እናቴ በችግር ውስጥ እንደሆነ ቻቃለሁ የደረሰ የለም እኔ 10 ምናምን አመቴ ነው ከዛ በታች 6 ጻናት አሉ ምንም ገጠር ሰው መሃል ደምድ መሃልም ብትሆን በጣም ይሄ እንደሚከብዳት አምናለሁ ሶለ እናቴ ቶሎ መድረስ ፈልኩ አባቴም ያለ ስራው ስለታሰረ እሱ ቁጭትም ስለነበረኝ በትምርት የሆነ ቦታ ባለ ስልጣኑናል ወረዳ ላይ ምናምን ምለው እንደዛ አይነት ነገሮችን እንትን ለማለት ነበር ማለት ነው ታዲያ ቀጣዩ የህይወትሽ ምዕራፍ እንዴት ነው የተጀመረው የተከራየንባቸው የነበረው ሙስሊም ሰዎች ነበሩ ባሏ አብሯት አይደለም ሌላ ቦታ ነው ያለው በጣም ጥሩ ሰዎች ናቸው እና ቶሎ አልተግባባሁም ዲፕሬሽን ውስጥ ስለነበርኩ እንዳልኩ ሄዳለሁ ትምርት ቤት ገባለሁ ተኛለሁ ሄዳለሁ ገባለሁ ተኛለሁ ኩሽና ላይ ስለምንገናኝ ሰላም ነው በሚል በቃ ከሚደብረኝ ሲቁጭ ልበል ውጭ ብዬ ቁጭ ስለደናነሽ እንዴት ነሽ ምናም በሚል ቀስ ይያል ተቀራረብን ማለት ነው ከዛ አንደኛው ልጃቸው ጋራ ጓደኛ ሆነ ሳሚራ ተባላለች ፊጋ ነች አሁን ያለችው ጓደኛ ሆነን ቀስ ይያልኩ ተቀራረብን በቃና በጣም እንትን ሆነን በጣም ለኔ መተንፈሻ ነገር ሆኑኝ ማለት ነው ከዲፕሬሽን ውስጥ ገብቶ ከመተኛት ውስጥ አውጥቶኝ መተንፈሻ ሆኑኝ ምግብ ቤት ነበራቸው ምግብ ቤት ማለት ሰርተው ይሸጣሉ ትርፉን እንበላለን ለመጀመሪያ ጭስ ነበር መተነግደው በዛ ሰዓት ጭስ ይሸጣል የወሎ ጭስ ማለት ነው ምንድነው የወሎ ጭስ የወሎ ጭስ ማለት ባህላዊ የወሎ ባህላዊ ጣም በለው ኦኬ ደስ ይለኝ እና ለበፎቶ ካየው አረንጓዴ ብጨቀኝ ምናምን አራዳ ላይ ሜቢ ከሄድክም አቀጣጣም አንድ ቀን ሳልፍ አይቻለሁ በመኪና ሳልፍ የወሎ ጭስ ምን እንደሆነ ለማየት ያው ወሎ ድረስ መተን ነው አንቺ ሆዬ ባታም ባሰል ትዝታሽ በልቤ ሲብሰለሰል ይህንንና ሌሎችንም ምርጥ ፕሮግራሞች ኢንተርኔት ለሌላችሁ ሰዓቱ ለማይመቻችሁ በአገሬ ቲቪ ለምን አንገናኝም አገሬ ቲቪ ላይ ኡዱድ ከ10 ሰዓት ጀምሮ ምርጥ የዶንኪ ቲዩብ ፕሮግራሞች እየተላለፉ ነው አሁን ደሴን ያለነው ጭስ እየገዛ ነው ሌላ ቦታ የተሰራ ዜና ሰው ቀይረና እንደግምም ይላል አገሬ ቲቪ እና ብሊስ ምንደታዘዝ ድራማ ዘና ሀገሬ ይዩልዩ አስተማሪና አዝናይ ፕሮግራሞችን በሀገሬ ቲቪ እንገናኝ ደሴን ያለነው ጭስ እየገዛ ነው ወደ ስቱዲዮ እንመለሳለን አዎ በጣም የሚያምር ከለርፉ ልጣን ተደርጆ ዳርኝ እንደ ቆጥ ነገር ነው ሴቶቹ ከፍ ብለው ነው የሚቀመጡት እሱን ከደሴ ታመጣለች ትነግዳለች ትርፍ የለም 10 ኪሎ ወይ 20 ኪሎ ጤፍ ማስፈጨት የሚባል የለም ሌለት ሌለት ነው ምን በላው ሮብ ትሸጣለች ሌለት ሌለት ነው ምንም ነገር የላትም በቃ ምን በላው ስትይ አንቺ ምነሱ ጋር መብላ ጀመርሽ አዎ ሆንኩ በቃ እንደዚህ እንትን ከሆነን በኋላ ይሄኛውን ተውኩት በቃ አብሬ በጣም ጭስ እየሸጥኩኝ እነሱ ጋር አብሬ ሂጃቡላ አረጋለሁ ትምርት ቤት ሲሄድ ከነሱ ጋር በጣም እንትን ከመሆነ የተነሳ ስትሮንግ ሆነ መጣ እሺ ከዛ እኔንም እየተቀበሉኝ እየወደዱኝ በቃ እየተዋደድን መጣን ለነገር አልችልም የነበረው እንትን ማለት ነው ከዛ በኋላ ማውራት ጀመርኩኝ ለነሱ ማለት ነው ማውራት ጀመርኩኝ እንዲነው ስለ እናታቸው በጣም አስተዋይና በጣም መስገርም እንደዚህ አይነት ሰው አለ ወይ ለማለት ምትከብድ ምትገርም ንጹህ ሰው ነሽ በቃ በጣም ማለት ነው እና እሷ ባትኖር በዛ ሰዓት አይ ዶንት ኖ ኢኒ ህይወት የት እንደሚሆን እንዴት አይዞሽ ምትለኝ እሷ ነች እንደሚያልፍ ምትነግረኝ እሷ ነች ነገ እንደምትልቅ ምትነግረኝ እሷ ነች ምንም በሌላት ሰዓት 6 ነው እናም ልጅ አላት በዛ ሰዓት እኔን 7ኛ ነው የተቀበለችኝ ሰው ኖሮት ቢቀበለ ችግር የለውም በዛ አይነት ሁኔታ ውስጥ ባትቀበለኝ እኔ ደግሞ ህፃን ነኝ ትምርቴን እንዳላቆም እንድማር ነገ እንደሚያልፍ ሰው እንደምሆን የተገፋ ሰው እንጀራ እንደሚወጣለት ይሄ ነገረችኝ ተስፋዬን ያለመለመችው እሷ ነች ማን ነው ስሟ ጥሩወርቅ ትባላለች ሙስሊም ነች አዎ ወሎ እኮ ደስ የሚል እሺ በቃ እንደ ልጆቿ ተቀበለችኝ ማለት ነው አሁን እጣን ሽጠን ብር ለጧት ቁርስ ለምሳሌ 7 ዳቦ ከተገዛ ለምሳሌ 6ቱን አንዳንድ በልተን ከተረፈ አንዱ ላንድ ሰው አይደለም ተሰጠው ሻሞ ትላለች የቀደመ እንዲወስድ ማለት እንዲ ነው ተወረውርልን ማለትና ተቆራርሰን አብረን ነው የምንበላው በጣም ትገርም ሰውናትና እንደዛ ያያልን ሰው እንደሆንኩኝ ይሄ እንደሚያጋጥም ፈተና እንደሆነና ነገር እንደ ታሪክ ላወራው እንደምችል ትነግረኛለች በተደጋጋሚ ማለት ነው እና እንደ ልጇ ተቀበለችኝ የህይወቴ እዚህ ለመድረሴ እግዚአብሔር አምላክ ነው ያቀው ወደፊትም ለምደርስበት ትልቁን ሚና የተጫወተችው እሷ ናት ብዙ ሰዎች አሉ ባለውለታዬ ብርቅጥ ግን እሷ ይለያል ወይዘሮ ጥሩ ወርቅ እንግዲህ እንዳንቺ አይነት ኢትዮጵያዊ እናቶች ናቸው ትውልድ የሚያስቀጥሉት በጣም እናመሰግንሻለን እንደ ሀገር በጣም እንወድሻለን ሶ ከእሷ ልጆች ጋር ትምህርትሽን ቀጠልሽ ማለት ነው አዎ 11ን ሙሉ በሙሉ ያስተማረችኝ እሷ ነች እሷ ቤት ገባሽ አንደኛሽ አዎ በጣም ደስ የሚል ጊዜ አሳልፍኩ 11ኛ ክፍል አለቀ
አባቴ ነይ አለኝ 12 ወረገጠር ተፈታ አልተፈታም ግን ከማራማ ቤት ደወለልኝ በስልክ ማለት ነው ችግሩ ተረጋጋ ነገር አንተኑ ማለት ትኩስ ነበር ትንሽ ካልም ሲሆን ያው ሴትም ስለሆንኩኝ አሁን በረድ ስላለ ነይ ቶሎ አለኝ ማለት ነው እንድትማሪ ነው እንድትኖሪ ነው ትምርት እንት እንድማር መሸኛው ጥቼ ነው ማለት ነው እንዲሄድ እሺ ከዛ በኋላ ለሂድ ስል እሷን ቢያል እሪ ያለች በፍጹም ጥለሽኛ ተጀምስ ከ12 ጨርሼ ከዛ በኋላ ተጀላለሽ 12ኛ ክፍልን ክረምት አለች እኔኮ አክስትሽ ቦን ጥለሽኛ ተጀም እናትሽ ቦን ጥለሽኛ ተጀም ምናምን አለች ከዛ በኋላ እኔ ደግሞ መሄድ አለብኝ አባቴ ተዛዝ ነው መቅረት የለብኝምና ግን እንገናኛለን እናቴ ነሽ እህቶቼ ናችሁ አልኳቸው ታወጣለች ምሽኛ ብላ አላመነችም እኔ ሄጄ አወጣው አገር ሄድኩኝ 12ኛ ክፍልን ቀጠልኩ 12ኛ ክፍልን ቀጠልኩኝ በእንትን ነው በድብብቆሽ ነው እዛው ኬስ ስላለ ዝም ብዬ እንደፈልኩ መውጣት መግባት እንደዚህ ምናምን አልችልም የነበረበት ሲቹዌሽን የሴኩሪቲ እንትን ስለነበረ ማለት ነው ሶ በዛው ሁኔታ ውስጥ 12ኛ ክፍልን ጨረስኩኝ ውጤት መጣና ዩኒቨርሲቲ ገባሁ እግዚአብሔር ይመስገን በጣም የሚገርም ነገር በጣም ትልቅ የሆነ ድሪም አለኝ ውስጤ ማን ፋሚሊ ሰፖርት ማድረግ በቃ የሆነ ቦታ ደርሼ ምሳሌ መሆን ምናምን እንትንል ነበር ከዛ በፊት ተስፋ የቆረጥኩ ጊዜ ያልኩ ጊዜ እሷ ጋር ሁኜ ሙሉ በሙሉ ሪከቨር አላረኩም ተስፋ ቆረጥኩበትና ምን እንዳረኩ ታቃለ አረብ ሀገር ሄጄ ለእናቴ ሰፖርት እናቴ ሰፖርት ማድረግ በጣም ፈልግ ነበር ለምን ያጎቶች ልጆች በኔ እድሜ ካሉት 5 6 አረብ ሀገር ናቸው እና በበርሜል ልብስ ይልካሉ 20 ሺህ ብር ይልካሉ ለህቶቻቸው ልብስ ጫማ ምናምን ይልካሉ በቃ አባቶቻቸው ክላሽ ከዝቶ ምናምን ሲዘንጡ ያያለው እና ልቤ ቆማል በቃ በዚያ ተስፋን ቆረጥም አለ ቶሎ ሂጅ ለናቴ ማሳለፍም ፈልጋለሁና 10ኛ ክፍል አላነበብኩ ያ ሁኔታም ስለነበረ አላነበብኩ በፍጹም እና አንሰ ማትሪክስ እንፈተን አላየሁትም ጥያቄው እና አለፍሽ 214 ነው ማለፊያ 214 መጣልኝ ለምንድነው እግዚአብሔር ዛሬን ስለሚያቀነው ብዬ ነው ማምነው ነው ማለት እኔ ከወደኩኝ አረብ ሀገር ይልኩኛል ከዛው ፊት አረብ ሀገር ካላክሽኝ ብየናቴን 8ኛ ክፍል ያችግር ሲፈጠር ለመላክ ብዙ ሞክራ አባቴ ማረሚያ ቤት አይደለም ለአባቴ ሰማና ልጅ አረብ ሀገር ምትሄድ ከሆነች ማረሚያ ቤት ራሴን ሰቀላለሁዋል ይገርሙ አባት ናቸው አዎ ዩኒቨርሲቲ ገባ ደግሞ ህፃን ወኘ ጀምሮ 6ኛ ክፍል ጀምሬ ይመስለኛል አባቴ አለማያ ዩኒቨርሲቲ ኮሚ ገባ በጣም ጎበዝ ሰው ነው አለማያ ዩኒቨርሲቲ ኮንተናልጅ ገባሉ ምናም ይላል የሩቅ እኛ ጋር ከባቢ ሳይሆን ከኛ ከባቢ ሩቅ ነው የስሚ ኢንተርናልጅ ኮለማያ ዩኒቨርሲቲ ገባሉ ምናም አራሱ ጀግና ነው ዲግሪ ያመጣሉ ምናም ይላል አባቴ በተደጋጋሚ ማለት ልጅ ከወለዱ አይቀርም ደሱ ነው እንጂ ምናም ይላልና አለማያ ዩኒቨርሲቲ ነው የምገባው በቃ አለማያ ሲሄድ እንደዚህኛ ምናም እንል ነበር ክረምት ውጤ ሳይመጣ ፊት አለማያ ዩኒቨርሲቲ ሞላው አለማያ ዩኒቨርሲቲ ደረሰ ኤክስፕሎር ማረገው ድ ነበር ሩቅ መሄድ እንድስናም በጣም እንትን ነበርኝና አለማ ዩኒቨርሲቲ ገባው በጣም ደስ አለው አባቴ ተጣልተን ነበር ትንሽ ደሞ ካላገባሽ ብሎኝ በጣም ብዙ ጊዜ ሞክሮ ፌል አርጎበታል ይድርሽ ህፃኑኝም 5 አመት ምናምን ሁኝም ተሰጥሽ ነበር እኔ ተማርኩ ጀንደር ኤንድ ዴቨሎፕመንት ስተዲስ ነው ጋይድ የሚያረጋኝ መጠይቀው ሰው ምናምን ያን ያህል አልነበረም በዛ ሰዓት ማለት ነው እናቴ 6 ልጆች ዛ ሌሊት በእሱ ከገባ በኋላ በጨረቃ ጭዳ ታጭዳለች በጨረቃ ተነስተ ጤፍ የተከመረውና ዱማ ላይ አውርዳ ራሷ ለቅልቃ ዱማ ራሷ እንትን ትላለች አባውራ ስለሌለ ራሷ ታበራያለች እንደዚህ ታዘራለች እንዴ ምናምን ያን ሁሉ እንትን ስለማቀ ጭንቅላቴ ውስጥ ትልቅ እንትን ነበር ትልቅ ሸክም በምን እንደው እንዴት ላግዛት እችላለሁ የሚለው ማለት ነው ሳንዳላስ ችግር ለኔ ብር መላክ ምናምን ስለ በደንብ ስለማይችሉ የተወሰነ ገፋሁና ዊዝድራሉ ምላልኳቸው ሄጄ ማለት ነው ከዛ ሰው ቤት እየሰራው ልክላታለሁ ለእናቴ ገንዘብ ብዬ ማለት ነው ሰው ቤት ከታሪ ሰራተኝነት ሙኝነት ይናየው እሺ ከዛ በኋላ እንዴ ምናምን አሉ ትምህርት ቤት ሄዶቹ ማለት ነው እኛ ሰፖርት እናደርግሻለን ተማሪያለሽ ምናምን አለችኝ የንጽህና መጠበቂያ አልፎ አልፎ ብር ምናምን ተሰጠኝ ነበረ እኔ ደግሞ ጸጉር ቤት ጸጉር ማጠብ ምናምን ጀመርኩኝ ብቻ ሰው ጋር እንትን ስል ቸክሜ እየቀለለኝ መጣ እየተቀበልሽው መጣሽ ዩኒቨርሲቲ አዎ ልክ ነው ሰው ፋይት ማድረግ አለብኝ የሚለውም መጣው እንተናልኩኝ ማለት ተቀበልኩኝ ከዛ በኋላ በእንደዛ አይነት ሁኔታው ውስጥ 3 አመት አለቀ ዞሮ ማለት ነው ተማርሽ ተማርኩኝ አው ተመስገን 3 አመት አለቀ ተመረኩኝ እግዚአብሔር ይመስገን
በጣም ስሙ የተመሰገነ ይሁንና በዛ ሁኔታ ውስጥ ጓደኛ ነበርኝ ጓደኛ ያስኩኝ ዩኒቨርሲቲ ውስጥ አዎ እምትወጁ ጓደኛ ያስኩኛው ትዳር ይሆነኛል ብዬ ማስበው ሰው ማለት ነው ግን እሱ አዲስ አበባ ነበር እሱ አዲስ አበባ ነው ብላክ ላይ በስልክ ነው የተዋወቃችሁት አዎ እንተዋወቃለን እሺ ፕሊዝ እኔ ልጎዳሽ የምችል ሰው አይደለሁም ስልኬን አስተሽ ብታናግሪኝ ምናምን ብሎ ጽፎ አዎ አላየሁትም ነበር ማለት ነው ፌስቡክ ባይዞ የዛን ጊዜ ነው መጠቀም የጀመርኩት እንዴት ሜሴጅ እንደሚከፈት ምናምን አላቅም በዛ ምክንያት ነው ያላየሁት ዘሴም ቱ ዩ እኔም እንደዛው ነው በዛ የጀመርኩ ሰሞን ምንም አይገባኝም ነበር ሜሴንጀር ምናምን አዎ ለዛ ነው ከዛ በኋላ ለመረቀ የተወሰነ ሲቀረኝ ሽማግሌ ተላከ ከዛ በኋላ በጣም ደስ አለው ቤተሰብም በቃ ትምርቷን ተመረቀች ሶ ዶክተር አገባች የሚለው መጣ ለኔም ደስ ይል ነበር ሰክሰስ ስቶሪ መጣው ወደ አዲስ አበባ 2008 ማለት ነው ከዛ በኋላ መጣው አብሬ ተቀበለኝ ላይፍ ተጀመረ የተወሰነ እንደቆየን ደሞ ነገሮች አልተስተካከሉ እንዴት እንዴት ማለት ጥሩ ነው ትንሽ እንትን ይያለ መጣ ቀናት ነገር ነበር የነበረበት መጀመሪያ ምን አሁን ዝም ብሎ ማለት ነው አሁን ማቃቸው ሰው ቢሆኑ እኮ እሺ ችግር የለውም ሰዎቹን መንገድ ላይ ስንሄድ ድንገት እንዲብለስ አላየህም እኮ ግን ያየህ ሊመስል ይችላል ልክ እንደዛ ማለት መኪና የነደንገት ሰው እንደዚህ ካለ አየሽው ያየሽ እኮ ነው ምን አርጎላት ነው ነምዱሽ እኮ ይሄው አንቺ ነው እኮ ነው ምናምን ይላልና እኔ ረበሸኝ እሱ ነገር ማለት ነው እንደዛ ሆኖ ግን ምንም አይደለም እኔ ካንተ ጋር ነኝ ያለሁት አላቃቸው ምን አስጨነቀ ምናምን ነገር ብዬ ይሄ ሆኖ ቤቱ በገባሽ በስንት ጊዜ ነው 4 ወር እሺ ከዛ እንደዛ ጀመረ ቻቀስ ይያልን እንትን ይያልን ይጣጣል ይዞኝ ይሄዳል ሉካምሌ ሽማግሌ ተልኮ 5 ወር 6 ወር በኋላ መጣላት ሲጀምር ማለት ነው ያን ነገርም አልፈለኩትም መቻል ፈለኩኝ ትክክለኛውን ሲረዳው ችግር የለውም ብዬ ስላሰብኩኝ ቶለሬት አረጋዋለሁ ችግር የለም ቢቀራም ከዛ በኋላ ሌሎች እንትኖችን እንደጀመረ አየሁ ምልክት ስልኩ ላይ ምናምን ማለት ነው ቫይበር ነበር የዛንሳ ተጻጽፎ ደልቶት አሪፍ ነበር አይደል ምናም ነገር ተጽፎ የተጀመረ ኮሙኒኬሽን ማለት ነው እኔም በጣም ምናም ያለ ቴክስት ያለው ከላይ ዲሊት ሆኖ ከስር እኔም በጣም ይላል ጽፎት ማለት ነው አዎ ደስ ይል ነበር ምናምን የሚል ነገር ስትመልስ ያለው ማለት ነው ከዛ እሱ ነገር አልቻልኩም በቃ በፍጹም አልቀበልም በፍጹም አልኩኝ መከታተል ጀመርኩ ስልኩን ፓስወርድ ምናምን አይከለክለኝም ነበር የዛን ሰዓት ከዛ የኔንና የሱ ፎቶዎች ምናምን ሃይድ አርጎታል ያ ነገር እያደገ መጣ እኔም መቋቋም አልቻልኩም በቃ ምን የትም ባልሄድም ግን ውስጤ በጣም እየተረበሸ እየተበሳጨውበት ምናምን አደጉን በመንደኔው ያወቅሽ አዋጣጣሁት ተጣላን በጣም ተጣላንና እንደዚህ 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 አርጋል እኔ ኮድሻለሁ አፈቅርሻለሁ እንደዚህ ምናምን እንዴ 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 አርጋል እንዴ ቴክስት አይቻለሁ ምናምን ስን አዎ የድሮ ፍቅረኛዬ ናቸው ሁለት አንዷን እዚህ ሰፈር ከድንገት አግኝቻት በዛው መጻጻፍ ጀመረን ነው አንዷ ደግሞ ከድንገት ደውላ ነው ስልክ በዛ ነው ቴክስት የተጀመረው ምናምን ነገር አለኝ ከዛ በኋላ እንዴ እንዴ ነው አብረን አጥተናል በጣም ሶሪ አለኝ ያን ነገር መቀበል አልቻልኩም ፕላስ ነርሲንግ ተማሪ ይለኝ ጀመረ በጣም ደሞ ይከበደው ማለት ነው በጣም ስለሚቀና ይመስለኛል ከሱ ሞያ ጋር 15 አመት ሙሉ ለፍቼ ነርሲንግ እንደገና እንዴት ማራለሁ 4 5 አመት በፍጹም እኔ አላማለኝ እኮ እና ስራ አልፈልግ አልወጣም አይፈቅድም አይፈልግም ከዛ ግራ ገባኝ የእናቴ ወንድም አለ ማውራት ጀመርኩ በቃ ለሱ እንደዚህ እንደዚህ ነው እንዴ እንዴ ነው ምናምን እስከዛሬ እንዴት ብዬ ላውራ በወራት ውስጥ ኔጌቲቭ ነገር እንዴት ላውራ እንደዚህ እንደዚህ ነገር እየተፈጠረ ነው ስራ እንድፈልጋይም አይፈልግም ነርሲንግ ተማሪ አለኝ ምናምን እንደዚህ እንደዚህ አልኩት ነይ እናውራ አለኝ ማለት ነው እናቴ ወንድም ነበረ መከረኝ እሱ አቋምሽ ጽኝ እንዳትባልጊ በሱ ላይ እንዳትዋሽው ትዳርሽን ታማኝ ሁኚ ከመስመርሽ ዝንፍ እንዳትይ ለዓላማሽ ግን ወደኋላ እንዳትይ አለኝ ማለት ነው እንደዚህ ሁኚ ምናምን ስለ ድንግጥልና እንደገና እሱ ጋር ወንድሜ ጋር አወራለሁ ያጠነክረኛል እንደገና ማለት ነው በነዛ አይነት ያያልን እየባሰበት መጣ የድሮ ፍቅረኛውን ድጋሜ አግኝቶ አባት እንዳደረ አወቅኩኝ ስንተኛ ጊዜ ማለት ነው ሁለተኛ ያወቅኩት ስንት ሌሊት እንዳደረ ባላቀም ግን ሁለተኛ ሴት ጋራ ማለት ነው አህ ሆስፒታልም ዱቲ ያድራል ሌሎች የግል ሆስፒታሎችም ያድራል እና እሱን አወቅኩኝ ማቋቋም አልቻልኩም በቃ አይ በቃ ይበቃናል አልኩኝ እሱም ሳቅበት ተበሰጫጨ ናቀኝ ምናምን በቃ ዋጋ አሳጠኝ ማለት ነው እኔም አልቻልኩም ከዛ በኋላ በቃ ይበቃናል ምናምን አልኩኝ ቀሶር ያጥፍቻለሁ ምናምን ይላል ብዬ ነው ምክንያቱም አቃይቻለሁ ነግሮኛል አምኖ አልገባ ከዛ በኋላ አይ ስለው እሺ አይ አለሱ በቃ ክሊን ብሬክ እናርጋለን ማለት ነው ከዛ ያለቀሰ ነበር አጋጣሚ የሸኘኝ እኔ ግን መልሳለሁ ብዬ ነበር ሲሄድ ማለት ነው እርግጠኛ ነኝ ይወደኛል ሪግሬት ያረጋል መልሳለሁ በየ የመጣ ግን ይዤው ነበር የሴቶች እንትን ምንላችሁ በቃ ሄዳ በቃ ምንድነው ምንለው ነገር ማለት ነው እሱ ያለቀሰን እኔ አላለቀስኩም በቃ ወጣርኩኝ ማለት ነው ሄድኩኝ እሱ በቃ በዛው እንትን አለ ከዛ ተወኝ በዛው ማለት ነው ከዛ እኔ ትንሽ ይደውላል ምናምን ብዬ ስጠብቅ ጸጥ ሲል እኔ መደወል ጀመርኩ ወደው ትንሽ 15 ቀን እንኳን ቆይቻለሁ ብለህ ነው መደወል ጀመርኩኝ ምንም ደውዩ ምናምን ማለት ጀመረ እሱ ማለት ነው ከዛ እንደዛ ጀመረ
በቃ ያመነጫጭቀኛል ምናምን እንዳመረረሳክ ተመልሼ ቤት ሄድኩኝ ሄድኩ አካል አው እሺ እና እባክህን እኔ ወድሃለሁ ትዳር ሆናለሁ ነርሲንግ አልማርም ይሄን ምታረገው ናጓጉል ባህሪህን አውቅ ያለው ነግረኸኛል አቁመው አቁምና ትዳራችን ይቀጥል እባክህን ብዬ በጣም ለመንኩት አለቀስኩ ምናምን እንብያለ በቃ ተኝ አሰሚም ተኝ በቃ አለኝ ማለት ለእናትና ለአባት ያለናገር ትልቅ ጉድ ነው እስኪ ንሳልክ ባብዬ ምን ሳባት ተስፋ ቆርጣለሁ በቃ ሁሉም ነገር የተበላሸ ማለት ነው ወይ ምናምን ልጅ ወልዳችኋል አልወለድም ታዲያ ሁሉም ነገር የተበላሸ የሚያስብልሽ ምንድነው በጣም ወደው ስለነበረ ፌል አረከ ትዳሬ ነው ብዬ ስለነበረ ማለት ነው በቃ እንደገና ወርጄ ተፈጠፈጥኩኝ መሰለኝ ማለት ነው ትክክል ተስፋ መቁረጥ ውስጥ ሆንኩኝ ምናምን ነገር ከዛ በኋላ ባንክ ቤት ይሰራል እናቴ ወንድም አንድ ወንድሙ አብሯል እሱም አጎቴ ማለት ነው ደሞዙ ትንሽ ነች እና የተከራያት ቤት እንደዚህ ነው መታከለው ትንሽ የነች እንደዚህ ነገር ማለት ነው እዛ ውስጥ ነው የምንኖረው ሶስታችንም ደሞዙ ያንሳዋል አልገባኝም እንዴት ገባሽ እዛ ሄድኳ በቃ እሱን ከሱ ጋር ብሬክ አድርጌ እኮ አጎቴ ጋር ገባው ደሞዙ ትንሽ ነውና ሲመስለኝ እቆዝምበታለሁ እኔ ይመክረኛል እቆዝምበታለሁ የነበርኩበት እንትን ማለት ነው እሱ ይመክረኛል እና ሲመጣ ፊቴ ተዘፍዝፋል ሁሉ ግዜ ከስራ ሲመጣ ይናደድብኛል እሱ ማለት ነው ያው መቼስ ነገ ተስፋ ብታረግም ቅርብ አይመስልህም በዛው ሁኔታ ውስጥ ያለው እሱ ስለከበደው የሆነች ዘመድ አገኘው አሁን እንደዚህ ነው ታሪክ ይበቃኝ የሆነች ዘመድ ደግሞ ቃሊቲ ገብርኤል ጋራ ነበረች ስለምንደዋወል ፖሊስ ነች አግብታለች ሄድኩኝ አንድ ቀን እንደምንም ሄድኩኝና አስረዳዋት እንዲን ያለሁበት ሁኔታ ስራ መፈለግ አልቻልኩም እንዲ ጓደኛ የነበረኝን ጓደኛ ተጣላን እንዲያርጉ ብዬ ታሪኩን በሙሉ ነገርኳት እሷ ያለችባት ሴትዮ ብቻዋን ነው የምትኖረው ብቻዋን ስለምትኖር ሰው ተፈልጋለች ወንድምሽን ንገሪውና እዚች ሴትዮ ጋር ግቢ ደሞዝ አትከፍልሽም እየበላሽ እና እየተኛሽ በትርፍ ጊዜሽ ስራ ትፈልጊያለሽ ወጥሽ አግኝቼ ነው አልኩኝ በቃ ጓዜን እጄ መጣሁ እሷ ጋራ እኔ ግን ሴትዮ ጋር ነው የገባሁት እንዳይደብረው ሰው ቤት ገባሁ ስለው ማለት ነው ፈታ ያለች ናት መጀመሪያ ላይ ማለት ነው ከዛ በኋላ ምግብ እንደፈለገ ይበላል የብቻ የመኝታ ቤት አለኝ ቤቱ የሚገርም ቤት ነው መቀለና ትልቅ ቤት ነው አሪፍ ቤት በጣም ኑሮ አሪፍ ኑሮ ተጀመረ ስራዬን ሰራራለሁ ሰርቼ ስጨርስ ስራ ለመፈለግ ወጣለሁ ደስ ይላል ሴትዮዋን ትንሽ እየቆየሁ ሲመጣ ታጨሳለች ትቅማለች እና ጎረምሶች ይመጣሉ ሰው ነበር የሚያመጣላት ከዛ እኔን ይዛ እየወጣች መግዛት ጀመረች እንትን ብላ ቃና ድራማ የጀመረበት ነበር ይዛን ጊዜ ነይ ቁጭ በይ ምናምን ብላ ቁጭ ታደርገኝና እንዲ አርጋ እንኪ ቃሚ ትለኛለች የመጀመሪያ ቀን ክውን ያልኩት በቃ በጣም እየደነገጥኩት ማለት ነው ከዛ እንኪ ቃሚ ምናምን ስለ አይ እኔ እኮ አልቀም እኔ እኮ እንደዚህ ምናምን ስለ እይ እባክሽ እንኪ ቃሚ ምናምን ታካብጃለሽ ምናምን ነገር አለች አይ አልኳት እንቢ አልኳት ከዛ ደበራትና መለሰችው አጠገብሽ ይጃር አለኮሰች በቃ ልቤ እንዲህ የወደቀ ነው የመሰለኝ በጣም ደነገጥኩኝ ማለት ነው ከዛ በኋላ ሄጅና ግሽ ሲጃራ ማለት ጀመረች እና ሄጅ ሱቅ ላይ ቆማለሁ ሲጃራ እንዴት ብየል ጠይቅ ምን ፈልገሽ ነው ሰዎቹ ጠርቅምቅም ይሉ የለ ሰዎች እስከሚሄዱልኝ ቁሜ ጠብቃለሁ እንዴት ሲጃራ ልጠይቅ ምን ነው ሸቆምሽ ወይ ላንቺ ምን ልስጥሽ ከዛ ይሄዳል ምን ፈልገሽ ነው የቆምሽው ዝም ሲጃራ ስጠኝ እላለሁ ጠጋ ብዬ ሲጠፉልኝ ማለት ከዛ ማን ነው የላከሽ ወንድ ነው ሴት ነው የላከሽ ኧረ ወንድ ነው ብዬ ሰጥቶኝ ይሄዳል ፍጅላት ማለት ጠቅልዬ ይሄዳለሁ ከዛ ጎረምሶች እየመጡ ሄዱ እኔ ወደ እሷ እንትን ልገባላት አልቻልኩም ከዛ በኋላ ጠላች ቀልታየኝ አልፈለገችም ምናምን እንደዛ አይነት ሁኔታ ውስጥ እንደነበርኩኝ የዚች ዘመድ እሷ ቤት አስገባችኝ የምልህ ባሏ ስራ እያፈላለገልኝ ነበር እያጠየቀ በጣም የተባረከ ሰው ነው እዛው አካባቢ ህንፃ ነበር ሸገር ህንፃ የሚባል ቃሊቲ ማረሚያ ፊት ለፊት እና ለጸሐፊ ነው የፈለገልኝ በሰው ከዛ በኋላ ሲሄድ ሰውየው መጻፍ አልችልም ኮምፒውተር ግን ለምደዋለሁ ብዬ ስላሰብኩኝ ትችያለሽ አዎ እችላለሁ አማርኛ መጻፍ ትችያለሽ በኮምፒውተር አዎ ግን ጽፌ ሞክሬም አላቅም በስልክ ነው ትችያለሽ ምናምን ያለኝ ማለት እሺ ከዛ በኋላ አዎ እችላለሁ ምናምን ነይ እስኪ ያለኝ ሄድኩ ሲሄድ ሰዎች አሉ ቢሮ ውስጥ ማለት እሺ አየኝ በቃ አየኝና ከዛ በኋላ ትመጫለሽ በቃ መቅደስ አሁን ሰዎች ጋር እንትን ይበሉና ምናምን አለኝ ሄድኩኝ እንግዲህ ትልቅ ሰው ነው በኋላ ደወለልኝ ሲሄድ መቅደስ እንደዚህ ችግር የለውም ምናምን ነገር አለኝ ከውል እየደነቀጥኩ በቃ አሁን ማለት ነው አይ እሺ እንደዚህ ብዬ ባጫጭሮ አረኩና በቃ ቶሎ ቸኩላለሁ ብዬው ሄድኩኝ አሁን እንደማይሆን ውስጤ አወቀ በቃ እዛ ነይ መቅደስ እንደዚህ ነው ምናምን ነገር አለ በፍጹም በተአምር አልኩኝ ካንስል አረኩት በቃ ያንን እንደገና አሁንም ሌላ ስራ ፈለገልኝ ባሏ ማለት ነው
CCRD የሚባል ቃሊቲ አቋል አዎ በዛ ሰዓት የተመረቁ ሰዎችን እንደ ኢንተርንሺፕ በ800 ብር ፖኬት መኒ ይቀበላሉ እዛ ሄጅ ያስገቦ ተቀበሉኝ ወደ ታሪካችን እንመለሳለን ግን በማል ስለ አዱ ባንክ ልንገራችሁ ይሄ አሃዱ ባንክ እንግዲህ ደስ ይረስ መጥቼ ነው ምነግራችሁ በመላገሪቱ ከ68 በላይ ቅርንጫፎችን ከፍቶ ስራ ጀምሯል አሃዱ ባንክ ከብዙዎች ለብዙዎች ይላል በጥቃቅን አነስተኛ ከትንንሽ ፕሮጀክቶች እስከ ትልቅ ሜጋ ፕሮጀክቶች ድረስ ከብዙዎች የሰበሰበው ለብዙዎች በማበደር ኑ አብረን እንስራ ያለ ነው በአሃዱ ባንክ ቡክፈቱ ካሁኑ ጀምሮ ህልማችሁ ለአሃዱ ባንክ አጋሩት ወዳጆቻችሁ ተቀበሉኝ በጣም ደስ አለኝ ሴትዮዋ ቤት ነኝ ከዛ ስራ ጀመርኩኝ ስራ ስጀምር ጫራሽ ደበራት ምክንያቱም ጧት ወጥቼ 11 ሰዓት ነው መመለሰው ለመኝታና ለምግብ ከዛም ስራ ልክ እንዳገኘሁኝ አባቴ ተፈታ እንትኑ ሳነግረው ማለት ነው በጣም እግዚአብሔር ተመሰገነ በስንት አመታቸው ማለት ነው በ9 አመት ባመክሮ አዎ ባመክሮ 72000 ብር ከፈሩ ካሳ እሺ ከፍለው ታርቀው በይቅርታ ወጡ ከድንገት ነው የወጡት ማለት ነው ግንቦት 20 ነው የወጣው የዛ አካባቢ ነው ስራውን ያገኘሁት ማለት ነው እኔ ያ ሁሉ ሲሆን አለች እናቴ በውስጤ ተጎሳቁላለች በጣም በጣም ከምል በላይ በጣም ቆንጆ ነበረች ግን ተጎሳቁላለች ተሸክሚያታለሁ እናቴ እንዴት ብዬ ቶሎ ስራ አግኝቼ እንዴት ልድረስላት ሚለው በቃ ልቤ ቆሞ ነው ለዛ ነው አጋጣሚዎችን ሁሉ እንትን ምለው ማለት ነው እና ወደ ቤት መመለስ አልፈልግም ለምን ቤቱ ባዶ ነው አይ ነው አቃለው እናቴ ቤት ባዶ ነው ታናናሽት እና ወንድሞች አሉኝ እዛ በሄድ እንደፈልኩ ስራ ፈልጌ ማግኘት የምችልበት አይነት ኦፖርቹኒቲ አይኖረኝም ሶ የግደት አዲስ አበባ መማማት አለብኝ ብዬ ስላሰብኩኝ መሄድ አልፈልኩም ማለት ነው ከዛ አግንጄ ሰምንትን ስል ሴትዮ አደበራት ከዛ ውጪ አይነት ነገር አለች ማለት ነው በቃ አልፈልገችም ከዛ ጨነቀኝ ምን ላርክ ወንድሜ አልኩት አቤት ለ15 ቀን አንተ ጋር ልመለስ አልኩት እንግዲህ ለ15 ቀን ያልኩት እኔ አጭር ስለሆነ እንዲቀበለኝ በሚል ነው እንጂ 15 ቀን በኋላ ያስቀመጥኩት ነገር የለኝም ግን ቤተክርስቲያን እመላለሳለሁ አይ አለኝ አይቻልም አለኝ ማለት ነው እውነት እንቢለኛል ብዬ በፍጹም አልጠበቅኩም ወገቤ ክፍል አለ በቃ እዛ ትሄድልኝ አለች እሱም ቢያለኝ ያቺ ያስገባችኝ እምልህ እኛ ጋር ሁኝ ለትንሽ ጊዜ እኛ ጋር ሁኝ ችግር የለውም አለችኝ ማለት ነው እንደገና ደግሞ በጣም ትልቅ ደስታ ደግሞ ማረፊያ አገኘሁ በጣም ደስ አለኝ አንድ ልጅ መኖር ጀመርኩኝ ማለት ነው 4 ወር ገደማ እንደኖርኩኝ ታናሀስ የመጨረሻ ይመስለኛል ሂጂ እንግዲህ አሉኝ እንዴ አንቺ የ800 ብር ደሞዝ ስታገኚ ውድ ነበር ቤት ኪራይ በዛ ሰዓት ለመከራ የተራሰብሽም ነበር ጠይቄ ነበር ግን 1000 ብር 950 የቆርቆሮ ቤት ሆኖ 800 ይላሉ አረ 650 እሺ ይላሉ ደፍሬ መውጣት አልቻልኩም ግን መቼ የሚለውን አላንተናልልም እንጂ ለመውጣት ተፈልግ ነበር በጣም የራሴን እንትን ማረግን ሳስም ሁኑን ከሙኑ አርጌው የሚለው አልመጣልኝ ይላል ገብቷልና ከዛ በኋላ እነሱ በዛ ሁኔታ ውስጥ በቃ እንግዲህ ሂጂ ምናምን ነገር አሉኝ ማለት ነው ልክናቸው ክላሶ ቤቱ ትንሽ ነው ምግቡ ምናምን አይደለም እነሱ ያሳሰባቸው ባለትዳር አዲስ ባለትዳር ናቸው ብዙ አልቆዩም ነፃነት ይፈልጋሉ ኦፍ ኮርስ የሚረዳው ቤተሰብ አለው የምትረዳው ቤተሰብ አላት በጣም ሰፖርት አድርገውኛል ሶ ልክናቸው ገብቷል በቃ እዚህ አዲስ አበባ አስቸጋሪ ነው ስጋር ስለሆነ እዛው ሄደሽ ስራ ብትፈልጊ ይሻላል ነው የነሱ እንትን ማለት ነው ገብቷል አይ ሂጂ ምናምን አሉኝ እኔ ደግሞ መሄዷን አልፈልኳትም ሶ አመረሩ እነሱ በቃ ሂጂ መቼል ትጂ ነው ማክሰኞ ይሻልሻል ወይ ምናምን ማለት ጀመሩ ማለት ነው ከዛ በቃ አሁንም ጭንቅ ውስጥ ገባሁ ኦኬ ጭንቅ ውስጥ ገባሁ ከዛ በኋላ እንደዛ ሲሉኝ በቃ የምር የሆነ ጊዜ በቃ ነገ ሂጂ በቃ ምናምን ነገር ሲሉኝ ይቅርታኔ አወራርሽ ነው የሚያስቀኝ ችግር የለውም እሺ ከዛ እንደዛ ሲሉኝ በቃ ምን ይዋጠኝ ጋገማቸው ብለው እኔም ገገምኩባቸው ነገር ታጣለ አንቺም ገገምሽ እና ሮብሻላ ውስና ብሮ በደም ማኑ አስነክቶ አልገባለ እና ነገ ስንሳት ወሰንሽ አበቃ ነገር ቻል ሲሉኝ ወገቤ ተቆረጠ በቃ ማለት ነው
እሺ ምናምን አልኩኝ ግናሽ ቢሮ ልንገራቸውና ምናምን ነገር ብዬ ጣት ቢሮ ሄድኩኝ ማለት ነው ካሳከና ያጨርስ ድግሪ እሺ ከዛ የሆነ ቃል አለ ማለት አልፈለኩም እሱን ቃል አፌ ላይ ማለት ነው አይ አዲስ አበባ ሰው እሺ ከዛ እንደዛ ሲሉ ጣሽ በቃ ቢሮ ልንገራቸውና ምናምን አስተካክቤ እመጣለሁ አልኳቸው ጧት ሄድኩኝ ቢሮ ውስጥ ይታመሳል በቃ ይጨነቃል ውስጤ ማለት ነው እንዴት አርጌ ነው ይችን ቀን ማልፋት የሆነ ሊረዳኝ የሚችል ሰው ፈለኩ በቃ ፈለኩ ግን የለም እና እንደሌለ በምን አወቅሽ ጠየቅሽ ላይክ አሁን ለምሳሌ ለሪሌሽንሺፕ የሚፈልጉኝ አይነት ሰዎች ይመጣሉ እንገናኝና እንደዚህ እንደዚህ ከዛስ ነው ማለት በቃ ይሄን ጠይቃለሁ በቃ እና አይ ላገ እንደዚህ ለተዳር ነው ምናምን ሲሉኝ ልጅ አለኝ እናትና አባቴ በጣም ችግሮኞች ናቸው የመጀመሪያ ልጅ ቤተሰብ ረዳለው ያገር ችግር አወራለሁ አንደኛ የኔ ሰው ከሆነ ይሄን ሁሉ ነገር ጥሶት ይመጣል ብዬ ስለማምን ማለት ነው ሁለተኛ ችግር ሆነትም ችግር አለ ልጅ ባይኖረኝም ልጅ አለኝ የሚለውን ለተዳር ከፈለጉ ይቀበሉኛል ከነ ልጅ የሚለውን ስለማምን እንደ ፈተና ነው እንትን ያልኩት ማለት ነው ከዛ በኋላ በቃ ዞሮ ላሽላሽ ላሉ በቃ ሶሮ ሶሮ እና የዛን ቀን ልትሽ የዛን ቀን በቃ የዛሬን ቢሮ ልደርና ነገን እግዚአብሔር ያቃል ይችን ቃል አልኩ ለራሴ በቃ ፋይናሊ ምንም ማድረግ በማልችልበት ሰዓት ላይ ስደርስ ቀዛሬን ቢሮ የዛን ቀን ብር ስንት ብር አለጅሽ ላይ በእውነት አላስተውሰው ወይ 200 ነው የሚኖረው ወይ ምናምን ነው የሚኖረው አላስተውሰውም ግን እና ጭራሽ መሄድ የሚለው ምናምን አላስተውም ተቀማጭ ምናምን የለሽም ማለት ሶ ሰዎቹ በቃ ያው ነገ ውጪ ከዚህ ቤትና ወደ ገጠር ሂጂ ብለውሻል አዎ ሂጂ በቃ እዛ ይሻልሻል ይሻልሻል ገጠር ብለውሻል ከዛ ቤት መከራየት ብትፈልጊም አትቺም 200 ብር ቢሆን ነው ያለሽ በቃ ቢሮ ልታርጂ ወሰሽ አዎ ከዛ ግን የአመሸሁኝ በቃ አመሸሁኝና ጠረጴዛ ላይ ተደግፌ እንደዚህ አንድ ጊዜ ዩቲዩብ ያለው አንድ ጊዜ ስራ ያለው በቃ ኮንፊውዝድ ሆኛለሁ በጣም ማለት ነው ከዛ ዮሴፍ የሚባል ነበር አለቃ ይዛን ሰዓት ከዛ አምሽቶ ነው የሚወጣው ብዙ ጊዜ እኔም በጊዜ ነበር የምወጣው ከሪንግ ከቢሮ ሲወጣ አየው ቢሮ አልተዘጋም መብራት አለ አለሽ እንዴ ምናምን ብሎ ከፍቶ ብዬ በቃ አልሻልኩም በቃ ከዛ በኋላ ምን ሆነሽ ያለሽ ምናምን ሲል አልኩና በቃ እንዴት እንዳለቀስኩ ልነግር አልችልም ደነገጠ በጣም መጣ ምን ሆነሽ ነው ምናምን አለኝ በቃ ማስረዳት አልቻልኩም ጸጥ አለኝ አለቀስኩ አለቀስኩ አለቀስኩና በቃ ትንሽ እንትን ካልኩ በኋላ የሁሉንም ማስረዳሁት በቃ ተረጋጊ ከሚስቴ ጋር ተመካክረን መላን ፈልግልሻለን ዛሬ ግን ሂጂ እና ደሪ ዝም በያቸው ትራይን ቆይ አስረክቢ ሁለት ቀን ተባልኩ በያቸው ዝም ብለሽ አይንሽን አፍጥጠሽ ሂጂ ከዛ በኋላ ሄድኩኝ ነገ እንደሚሄድ ነው የሚያውቁት እነሱ ቆይ ሁለት ቀን ተብያለሁ አልኳቸው ጧት ተመልሼ ወደ ቢሮ ስገባ መቅድዬ አገርሽ ሂጂ ቤተሰቦችን ስራ አልነበረኝም እንደዚህ አይነት ሰው ውስጥ ነኝ ብለሽ እንዳታወሪ ትራንስፖርት ሰጥሻለሁ እዛው ቆይ 15 ቀን 20 ቀን እግዚአብሔር እስከፈቀደው ድረስ የሆነ ነገር ስናገኝ ትመጫለሽ አለኝ ማለት ነው ቃል እገባልሻለሁ እዛ አትቀሪም አለኝ አመንኩት እሻልኩኝ የትራንስፖርት ተቀብዬ ሄድኩ ወደ አገሬ ከዛ በኋላ በቃ ስራውን ተሾጂ እንደ ማስፈቀድ ነገር ነው እኛ ከዚህ ደሴ ሄደህ ከደሴ እንደገና 180 ኪሎ ሜትር ትሄዳለህ እየሄድኩኝ ኮምቦልቻ ስደርስ ከቢሮ ተደወለልኝ ጧት ሂጄ ማታ ላይ ማለት ነው መቅደስ አቤት ሐሙስ ጧት ላይ ቢሮ መገኘት አለብሽ ማክሰኞ ነው ሄድኩት መሰለኝ ስለዚህ መመለስ ትችያለሽ ያሉኝ ማለት ነው ለምን የፊልድ ስራ መጣ ምን የፊልድ ስራ አማራና ትግራይ ኦሮሚያ ክልል ነው በጣይ የሚደርስብን ቦታ ላይ ለ15 ቀን ትሄዳላችሁ ስለተባለ ለኦሪንቴሽኑ ተመለሽ ተባልኩ ማለት ነው ከው ብዬ ደነገጥኩ ማክሰኞ ለታ ወደ ቤት ልኩ ማለት ነው እናትና አባቴን እየመጣሁ ነው ግን ሰላም ብቻ ብያችሁ ነው የምመለሰው ምክንያቱም ተመለሽ ለስራ ተብያለሁ ባስቸኳይ ስራ የከባድ ነው ምናምን ነገር አልኳቸው ማለት ነው ከዛ በኋላ ደረስኩኝ ምሳ በላሁ ተመለስኩ ከስንት አመት በኋላ ሄድሽ ማለት ነው አንድ አመት በቃ መሳበልትሽ ወጣሽ መሳበልው ወጣው ያንን ሁሉ ኪሎ ሜትር ሄድሽ ማለት ነው እሺ ከዛ በኋላ ደስ ያደርኩ ተመልሼ እሺ ጆሲ ለመሄጃ ብር ነው ብሮ የሰጠኝ ትንሽ ብር ነው ዞሮ ዞሮ ለመሄጃና ትንሽ ነው ትርፍ የሚኖረው ማለት ነው መመለሻ ብር የለኝም ዞሮ ዞሮ ደሴ ተመለስኩ ደሴ ስመለስ 100 ብር ነው ምናምን የነበረኝ አጋጣሚ ዶክተሩን አገኘሁት ማግዲ ደህና ነሽ ወይ ወይ ምናምን ብሎ 300 ብር ሰጠኝ እንዴት እንደሰጠኝ አልጠየቅኩትም
بقى ستني انينجا يعني مدفرت علىكم برسال طيق برساي نورين تملشي دسي ما نن لطيق اند نبره بتشالكم كن لمناچوالو منام بيي نو ني وستي انتن يلكوتي نبره اه لمناچوالو بقى سرا لمفلق ييتكلو تبابروني لاچوالو بقى من شكرالو منام بيي متاوي اغزابير سو ييقربني اسك دبر ابراهام باباس متان كدبر ابراهام بوحالا ايروف نغر نو 4 ساعات نو 5 ساعات كبنا اديس ابا ني مهدبت يلني وردكوني ودزايي ودزايييو منم لارغو مچلي اناتي وندم غار الدول اي بلونيال اوريدي زغچوالو اكستي غال دول اند نغركونو جوسي غال دول مشتوال خذا تملشي دكتورو غار ادول كلات يمطالو اونتونوش كورنسوچ منام يمطالو اه من هونش نو اندزي اندزي بلو يكبابغونيال نغر فنطرلالو تنش اهونم يمطالو فنطرلالو تنش مچرشا لا يبهزا انتنو سيمطا وين يونه نغر بيارغونيس بيي نو لسو يدولكوت مال تاسفشا بيت اندزي اندزي هونيالو مگنانيا نا يالو منم متردي نغر الله منام انديت لارغ من لهونالكوت خذا وهالا ችግር የለውም እኔ ዘመዶች አሉ የእንጀራ እናቴ ልጅ ናት እላቸዋለሁኝ ምንም አታስቢ አልጋ ያስይዙሻል ምግብ ሰብራለሽ ምናምን ሲለኝ 150 ብር አለኝ 50 ችግር የለውም በቃ እነሱ ይከፍሉልሻል እነሱ ምግብ ያመጡልሻል ምናምን አለኝ እና ከቻልሽ ትልቅ ሰው ጋር ገኘሽ ትልቅ ሰዎች ወዳሉበት ጥበቃ ነገር ወዳለበት ምናምን እንደዛ አይነት ቦታዎች ተጠጊ ወደ እነሱ ተጠጋው አይዞሽ አይዞሽ ይያልን ቆየሁኝ መጡ ልጆቹ ደውለውልኝ አልጋ ሲያዙኝ ፍርፍራ ሰርተው አመጡልኝ ውሃ ሰጡኝ ከዛ ሱም በልቼ አመስግኝ ፈጣሪ እንተኛው ማለት ነው እዛ አሙስላት አጣው ተነስቼ ቢሮ ከዛ ወላ ቢሮ ሄድኩኝ ኦሪንቴሽን ነውስጥ ጆስ እንዴት ላርጋልኩት ልጅ ዝም ብለሻለኝ ለሰራ ተመልሰን መተነው በያት ይሁን እንደዚህ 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 ተመልሽ ተብዬ መጣሁኝ እንዴ እንዲ ፊልድ ልንሄድ ለ15 ቀን ትግራይ ክልል ትሄጃለሽ ተብዬ ደርሶኛል ቢሮ ነኝ አሁን ተመልሼ መጣሁ ምናምን አልኳት መሄዴን አላመነችም እሺ እንደምትከለከለኝም እንትን ስለላች እሺ በቃ ነኝ ምናምን አለችኝ አሙስ ነው አላልኩም የመጣሁት ወደ ክፍለ ሀገር ምን ነው ማክሰኞ ነው አርብ ቅዳሜ እሁድ ማደሪያ ችግር ነው እና ፊልድ ድረስሽ ስትመጪ ቤት ተፈልጊያለሽ እስከ 800 ብር ድረስ እኔና ኒኮል ተነጋግረናል እንከፍልልሻለን ከዛ በኋላ እግዚአብሔር አለ እና እራስሽን አሳልፈሽ እንዳትሰጪ እራስሽን እንዳትሽጪ ማንነትሽን እንዳትሽጪ በተደጋጋሚ እንዳይነ ምክር ይመክረኛል የሚገርም ነው ይያለ ማለት ነው አሁን ችግር ያልፋል ቀን ያልፋል ቀን ይያለፈ ግን ማትመልሹ ማንነት ወደ አንቺ እንዳታመጪ ምናምን ይያለ በጣም ይመክረኛል ማለት ወጣት ነሽ ምናምን ይሄንን ትንሽን ተጠቅሞ ላግዝሽ የሚልሽ ሰው ቢመጣ እንኳን በፍጹም እናምን ይለኛል በጣም ተደጋጋሚ ይያልፋል ስለዚህ በፍጹም ጠንካራ ሴት ሆነሽ ለነገ ለልጆችሽ ለህቶችሽ ምሳሌ መሆን አለብሽ ምናምን ይለኛል በጣም አስተዋይ ሰው ነው በጣም የሚገርም ሰው ነውና እስከ 800 ብር ስትመጪ ፊልድ ድረስሽ ነይና ቤት ትፈልጊያለሽ እኔና ኒኮል እንከፍላለን ከዛ በኋላ እግዚአብሔር ያውቃል አለኝ መጣው ይሁን እንደዚህ እንደዛ አልኳት እሺ አለችኝ ሄድኩኝ ያው እንዴት ይያልኩኝ ቆየው በቃ እንዴ ብዬ ማለት በቃ ክርስቶስን እንደዚህ ነው በቃ በጣም መሳቀቀው የነበረው ማለት ነው ከዛ በኋላ ሰኞ ነበር ምን ሄደ ነበር ሰኞ ቀረ እና መቼ ልትሄዱ ነው ቀራችሁ እንዴ ምናምን ነገር ስትለኝ አይ ነገ ተብሏል ምናምን ነገር አልኳት በቃ ያ ቀን እንዴት እርዝመቱን ልነግር አልችልም በቃ በጣም በቃ ማለት ሰኞ ተብሎ ሰኞ ቀራችሁ ቀራው ደሞ ወደ ማክሰኞ ፖስትፖን ተደረገ ሌላ ጭንቀት ነው የመከራ ለሊት አይነጋም ይባል ከዛ በኋላ ሌላ ጭንቀት ሆነ በቃ በዛው ውስጥ በእንደዚህ በነገርኩ ሁኔታዎች ውስጥ ከመጀመሪያው ጀምሮ የነበረውን ስሜት እንዴት ሊላስረዳ በቃ ግን ልቤ ተስፋ ይቆርጥም በቃ ነው ከአዲስ አበባ ፍጹም አልወጣም ማለት አሁን እናትና አባቴ ጋር ብሄድ እኮ አልራብም ግን እምፈልገውን አላረግም ገጠር ነው ወይ ወረዳ ላይ ነው የምትሆነው ወይ ላይፉ አንድ አይነት ነው የሚሆነው ከዛ በኋላ ለ ዞሮ ዞሮ ደረሰ ቀኑ ማክሰኞ ሄድኩኝ ስሄድ ልብሴን በሙሉ ይዤ ሄድኩኝ አበቃ አልመለስም ወደዛ ቤት ብዬ ሄድኩኝ እንግዲህ ወደ ትግራይ ደረሰኝ ያጋጣሚ ምን ነበር ስራው ዳታ ኮሌክት ማረክ እሺ ነበር ከዛ ስንሄድ 6000 ብር ተሰጠን አበል ነው አዎ ከዛ ምን እንዳረኩ ታቃለህ እኔ በቃ ቆጠርኩት ቁጭ አልኩ ብድግ አልኩኝ ፋይናንስ አሳቀች በጣም ማለት ነው አላመንኩም በቃ ምክንያቱም 1000 ብር የሞላም ማለያስኩም 800 ብሩን ቢመጣ አይጠራቀም አዎ 6000 ብር በጣም ብዙ ነው አዎ በቃ ቁጭ አልኩና ክርስቶስን ነው ምናገር ብድግ ቁጭ አልኩኝና ምን ሆነሽ ነው ምናን ብላ ሳቀችሷ ማለት ነው ዘዋላ በጣም ደሳለኝ ሄደን 3000 ብር ይመስለኛል አስተርፌ መጣሁ ከዛ ለአብራኝ የነበረች ጸደይ የምትባል ልጅ ነበረች ልንመጣ ስንል የት ልሄድ ምክንያቱም ቤቱ ገና አልተፈለገም ስትመጪ ትፈልጊያለሽ ብሎኛል ጆሲ ሄድኩኝ ስመጣ እንግዲህ የት አባቴ ልገባ ነው ጸደይ አልኳት አኔ እኮ እንደዚህ ነው እኮ መሄድበት እኮ ይለኝ መገባበት ይለኝ እንደዚህ አይነት ሁኔታ ውስጥ ነኝ ምናምን ነገር አልኳት ማለት ነው እና አለቀስኩ በጣም አሁን በቃ ጨነቀኝ
አራ ችግር የለውም እንዴ ምናምን ነገር አለችኝ። እኛ ቤት ትሄጃለሽ ምን ችግር አለ እናቴ ነግራታለሁ አለችና ወዲያው ደውላ ለእናቷ ማሚ አቤት እንዴ አለች። ይዛት ይዣት ልምጣ ምናምን አረ ይዘሻት ነኝ ምናምን አለቻት ማለት ነው። ከዛ እንደገና ውስጤ ደግሞ አረፈ። ስንመጣ ይዘኝ ሄደች። ልክ እንደሚያቆኝ ሰው ተቀበሉኝ። በቃ ነጻነቱ አለ። በጣም ደስ የሚሉ ፋሚሊ ናቸው። እናቷ ጸጉር ቤት አላት ትሰራኛለች። በቃ ደስ የሚል የማውቃቸው ሰዎች ድሮ ግን ስትመለሱ ስንት ብር ተሰጠሽ? በጣም የሚገርም ነገር 10,000 ብር ተሰጠ። ሌላ እንደታሰረ ማለት ነው። ሌላ 10,000 ብር ፌን ሰራሽ። ከዛ አሁን እሱን ፍትት ታረኩትና ልቆጥረው። ምን ልታረጊ ነው? ታሽጎ ነው የተሰጠሽ። ቢጎልም እኮ እኔ ልጨምርሽ አልችልም ምናምን አለች። አንቺ 3,000 ያለሽ 10,000 ተጨመረበት። አዎ በጣም ደስ አለኝ። እንባም ተናነቀኝ። ከዛ እነሱ ጋር ሁኜ ቤት መፈለግ ጀመርኩ። 10,000 ብሩ ላይ ለእናቴ ላኩኝ። አጋጣሚ የገጠር ብድር ነበረባት። ከአባቴ ድብቃ ነው፣ አያቅም። በጣም ኃይለኛ ነው አባቴ። 9,000 ብር ወስዳለች። እምለ አሁን ገበሬ ስለሆነች ራሷ የታጨደው ለማሳጨጃ ትከፍላለህ፣ ልጆች ታስተምራለህ። ከሱ እህል ተሽጦ ነው። ማዳበሪያ በደንብ ስለማታረግ ምርቱ በደንብ አይመርትም፣ እህሉ እንትን ነው። ከዛ ለእሷ ላኩላት። ቤት መፈለግ ጀመርኩ። ሰዎቹ ጋር ሆነሽ ምን ያህል ጊዜ ተቀመጥሽ ሰዎቹ ጋር? አንድ ወር። ለምን አንድ ወር እንደተቀመጥኩ ታውቃለህ? ተረጋግተሽ በርበሬሽን አዘጋጅተሽ ሮሽን አዘጋጅተሽ እቃሽን እየገዛሽ አጠራቅሚና እዚህ ትወጫለሽ ስላለችኝ ቤቱም እስከሚገኝ ምናምን አንድ ወር ፈጄ። በጣም የሚገርምህ ነገር ቀለም ፋብሪካውን ታውቀዋለህ? ከሲሲአርዴ በዚህኛው በኩል ያለውን ወደ ሀና ማርያም መሄጃ ቀለም ፋብሪካ አለ። እሱ ጋር የታክሲ የሌለበት እስከ 800 ብር ፈልጌ ነው ያለኝ ጆሲ። 650 ብር ቤት አገኘው። 50 ብር ሬስቶፍ፣ 100 ብር የምጣድ፣ 800 ብር እግዚአብሔር ስለው አገኘው። ገባው እቃዬን ገዛዝቼ ሽሮዬን አዘጋጅ ስቶቭ ገዝቼ ምንጣፍ ገዝቼ ፍራሽ ገዝቼ አስተካክዬ ገባው እና ቤቷ ፍራሽ እዚህ ጋር አለ፣ እዚች ጋር ሻንጣ ያለች፣ እዚች ጋር ስቶቭ አለች። በቃ መንቀሳቀሻ የላትም፣ ግን ምርጥ ቤት ናት። በቃ ደስታውን እንዴት ብዬ ላስረዳ? ሰላማዊ ኑሮ ጀመርኩኝ ማለት በጣም ደስ የሚል። ከዛ በኋላ እየኖርኩ እያለ ያው በዛ መሀል አይደል በዛ መሀል የእናቴ አባቴ የማያውቀው ያልኩ የገጠር ብድሩ አንድ አባቴ እንትን አለ ሰማ፣ ደብቃ ነበረ ሰማ። አበደ። በቃ ልባሉ ደረሱ ቤት ውስጥ ይሄን የሚያክል ብር እንዴት ትበደር ያለሽ ኔታ ይሰማ። ከባድ የቤተሰብ ከባድ ቀውስ መጣ። ከዛ እናትሽ ራሷ ልታጠፋ ነው እና ብር ካለሽ የገጠር ብድር እንደዚህ እንደዚህ ነው መከፈያው፣ በዚህ ሰዓት ነው ላኪ ተባልኩኝ። አየው ምንም ነገር ማድረግ አልችልም። የእናቴን ወንድም ክንድዬ አልኩት፣ ክንድዬ ነው ብለው ይሄንም ብር አልኩት፣ በሬህንም ሽጠህ መሬትህንም ሽጠህ ቢሆን እናቴን ራሷን ሳታጠፋው የራሷ ላይ ጉዳት ሳታደርስ ክፈለው ብሩን። እኔ የዛሬ ዓመት እንኳን አይደለም ለዚህ ገጠር ብድር ለሌላም ሰው ተርፋለሁ፣ እመነኝ አልኩት። ማለት አንተ ካልከፈልከውና እናቴ የሆነ ነገር ብትሆን ግን አንተ ነህ እናቴ ገዳይ፣ አንተ ነህ እናቴን የገደልካት ምናምን አልኩት። ብቻ ምርር ያለ ነገር ነገርኩት። በሬውን ሽጦ ያን ገጠር ብድር ክፈለውና መልሰህ አውጣው አልኩት። ከፍለህ ማውጣት ትችላለህ፣ መልሰህ መበደር ማለት ነው። ክፈለውና መልሰህ አውጥተህ አወጣሁን ገንዘብ ውሰደው፣ አንተ እዳውን እኛ እንሸከማለን። በወር በወር እሷ እህሏን እየደፋች ትክፈል፣ የሚወልደውን በወር በወር ወለዱን ትከፍላለህ፣ እየሄድክ ማለት ነው ትክፈል። የዛሬ ዓመት እከፍለዋለሁ ያልኩት ህዳር አካባቢ ነው የሚከፈለው። ሲሲአርዴ ደግሞ አንድ ዓመት ነው በኢንተርንሽፕ የምሰራው። 8ኛ ወር ነገር ደረስኩ እኔ ማለት ነው። ምንድን ነው የማደርገው? ጭንቀት መጣ። የእናቴ ጭንቀት አለ፣ የእህቴ ጭንቀት አለ። እንደገና 8ኛ ወር ደረሰ። አንድ ዓመት ሲሆነኝ በቃ ሂጂ ነው የምባለው። የዛኔ ወዴት ነው የምሄደው? ስራ ከየት ነው የማገኘው? በዛ መሀል ብዙ ሞክር ያለሁ የወረዳ ቀበሌ ውስጥ ምናምናም ሞክር ያለሁ። የሚገርም ነገር አልሳካልኝ እያለ መልሱን እየነገሩኝ ቀበሌ ላይ ተፈትኜ ማለት ነው እንደዚህ ነው ምናምን ብላ እየነገረችኝ ሰርቼ መልሱን ወድቅ ያለሁ እግዚአብሔርን። ከዛ በኋላ እያለ አንድ ጓደኛ አብሮኝ የሚሰራው ፊልድ አብሮኝ ሄደ። ያልኩ መቅደስ ይህን ማስታወቂያ አይተሽዋል፣ ለአንቺ ነው እኮ የሚሆነው ምናምን ብሎኝ አመልክቻለሁ። ትልቅ ድርጅት ነው አፕላይ አድርጌያለሁ። ግን ከዛ በፊት አንድ አፕላይ አድርጌ ስላልጠሩኝ በፍጹም እዛ ገባለሁ ብዬ አስቤም አልሜም አላቅም። 9 ወር እንደሰራው ተደውሎልኝ እንደዚህ እንደዚህ ከዚህ ድርጅት ለኢንተርቪው ተጠርተሻል፣ እንደዚህ እንደዚህ አመልክተሽ ነበር ምናምን። ረስቼዋለሁ። ብዙ ጊዜ 3-4 ወር 5 ወር ያልፈዋል ይመስለኛል ማለት ነው። እኔ ኤክስፔሪንስ የለኝም፣ እንግሊዘኛ አልችልም። የድርጅቱ የስራ ቋንቋ እንግሊዘኛ ነው። አማርኛ እንኳን እየተነገረኝ ወድቅ ያለው እግዚአብሔር አምላክ እንግዲህ በቦታ አለህ ማለት ነው ምናምን አልኩ። በቃ ቤተክርስቲያን እንዳልኩ ሄዳለሁኝ። ከዛ ደወልኩኝ። አባቴ አቤት። ትልቅ ድርጅት ተጠርቻለሁ፣ ስለዚህ ጸልዩልኝ። ከዛ በኋላ
ያንቺ ነው ታልፊያለሽ ምንም ጥርጥር የለውም እኔ ልጅ አንብሳንሽ እቺ ናለኝ አባቴ ማለት ሄድኩኝ ለኢንተርቪው ሲሄድ ክሉ የለኝም የሚገርም ለኢንተርቪው ሲሄድ እንዴት ይከዳል የሚለውን አላቀም ጻጉሬን ካስክ እንደዚህ ተሰርቻለሁ እዚህ ጋር የተቀደደ ጅንስ ሱሪ አድርጌያለሁ ጻበል ተቀብቼ ውዳሴ ማርያም በዚህ ውስጥ አድርጌ ሄድኩኝ ኦን ታይም ደረስኩኝ ቦሌ ስደርስ እዛ አይደለም ቦታ ቀይረዋል ከዛ የት ነው የቀየሩት ካሳንቺስ አሞቴ ፈሰሰ ከዛ በኋላ ካሳንቺስ እንደዚህ እንደዚህ ታክሲ ያጅና ሄጅምናን ብለው የሆነ ቦታ ሳይ ይሄድኩኝ ታክሲው እስከባው ካሳንቺስ የሚለው ይሄዱ ልቤ እንዲላና እንዲቁረጥነጣለሁ እንዲላለሁ በቃ ቁረጥነጣለሁ ጎን ያለው ምን ሆነሽ ነው አለኝ አይ እንደዚህ ለኢንተርቪው ተጠርቼ እንደዚህ ድርጅት እንዲምናምን ስለው እኔ አሳይሻለሁ ምናምን ነገር አለኝ እያለኝ ባለበት ሰዓት ደወሉልኝ እንደዚህ የለሽም አልመጣሽም ምናምን ሲሉኝ እየመጣው ነው የዶ መስራ ቤታችሁ መስሎኝ እዛ ሄጅ ስለነበር አሁን ኤግዛክት ሎኬሽኑን ንገሪ ምናምን ስላት እንዲ አለችኝ ከዛ እኔ አደርሰሻለሁ ሆና ምን አለኝ ልጅ ብቻ 2 3 ደቂቃ ሄደናል በእግራችን እንደዚህ ዞረን ይዘን ሄደ መልካም እድል እግዚአብሔር ካንቺ ጋር ይሁን አይዞሽ ምናምን ብሎኝ ሄደ እንግዲህ ልጅ ያቀኝ ገባሁ በጣም ተረጋግቼ ግን በትክክል መመለስ ሳይሆን በጣም ተረጋግቼ በኮንፊደንስ የሚጠይቁኝ ነገር መልሳለሁ ተውላግዶም ቢሆን ማለት ነው እና እኔ እነሱ የመሰልኳቸው የአዲስ አበባ ልጅ ነው ክፍለ ሀገር ነው ትሄጃለሽ ያለኝ አዎ ሄዳለሁ አልኳቸው አፋር ክልል ነው ሪሞት ኤሪያ ነው በጣም በረሃ ነው ምናምን አሉኝ እና ኋላ ሰሌክት ብናረግሽ እንኳን ጊዜያችንን እንዳትወስጂብን እርግጠኛ መሆን አለብን ሄዳለሁ የገጠር ልጅ ነኝ የክፍለ ሀገር ልጅ ነኝ እንደዚህ አይነት አርድሽፖችን የመውሰድ አቅም አለኝ ስለዚህ ችግር የለውም ዶንት ወሪ ሄዳለሁ እናንተ ድሉን ብቻ ስጡኝ ምናምን አልኳቸው እሺ አሉኝ መጨረሻ ላይ የምጠይቂው ጥያቄ ካለሽ ምናምን አሉኝ ማለት ነው ደሞዙ ስንት ነው አልኳቸው ጠይቂ ብሎኝ ነበር ሰዎችም ማለት ነው አንቺ ከዚህ ፍት ደሞዝሽ 800 ብር ነው እሺ ደሞዙ ስንት ነው ስላቸው 600 ዶላር አሉኝ አልኩና እንደዚህ ሆንኩ እግዚአብሔር ነው ማለት እንደዚህ ሆንኩ በቃ እና ብለው አዩኝ እና ሲመነዘር 13000 ብር ነው ምናምን ነገር ስለይ በቃ እንደዚህ አልኩኝ ማለት እናቴ ኢንተርቪውን ጨርሰናል በቃ ሰላም ግቢ እዛው እንዳያመልጥሽ የሥራ ተከታሪሽ መልካም እድል በቃ እንቀጥላለን ነው እንጨርሰው ይሄን ነገር ወይ ግሩ 13000 ብር እሺ ከዛ በቃ ውሃው እንኩ ያን ወር ደሞዝ ነው 13000 ብር እሺ እኔ ያሰብኩት ምንድነው 600 ዶላር 13000 ብር ብለው ነግሮኛል በቃ እንደዚህ ሰው እንዲ እርግጠኛ ነኝ አይተውኛል እንደዛ ሲያንዝ ግን ምንጥ ነገር የለም እየተንዘፈዘፍሽ ነው በመዳሃሪያ እየተንዘፈዘፍሽ እንደዚህ ብለው ይያዩኝ ነው በቃ እንዴ አታ ሄሎ እናት ያነሱብሽ ነው አረ አንተ ምንድነው ለምደም ታነሳለህ አይ ማስታወቂያ እየሰራን የዋን ቺፕስ ማለት ከት ወንድም የቀረ በእናት ይሁን ለማስታወቂያ ቀረጻ ላይ ነን ነው እንዴ አረ ይመቻቹ በእናት ዋን ቺፕስኛም ቤተሰብ ነና ለኛም ስጡና ታረ እንዴ ውሰዱ እኔ ፖፕቲኮርን ነው ሞደው በእናት ፖፕቲኮርን አለ እ የለም ምንድነው ያሽ ፖታቶ ስቲክ እስቲ ዛሬ ልሞክር thank you በጣም ነው እናመሰግነኝ እኔና ይቅርታሽ ወሳሩን አውጡሽ አይ መቻቹ አባት እሻልኩኝ እንዴት እንደወረድኩት ደረጃውን እንዴት እንትን እንዳልኩ አላቀም ወዳው ደወልኩና ወንድሜ አልኩት አትገቢ ምላለኝ ማለት አትመጭም ማለት ስራ አቆ አገኘው አልኩት አለኝ ስራ አገኘው ገና ኢንተርቪው አድርጌ ኮሞረዴ ነው አንቺ ተቀጠረት ጋር አላወቅሽም ገና ኢንተርቪው አድርጌ ጨርስኩ ደሞዙ 600 ዶላር ነው ምናምን ስለው ዋው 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 በጣም ደስ ይላል ድሮስ አልነገርኩሽም ተምረሻል ቆንጆ ነሽ ትልቅ ቦታ ትደርሻለሽ ብዬ አልነገርኩሽም ነግሬሻለሁ አይሽ ጠንክሬ አሁን እግዚአብሔር ካንቺ ጋር ይሆናልኝ በቃ እንተናል ከሱ ጋር ዘጋን ኢንተርቪው አድርጌ ሄድኩኝ ከዛ ወዳው ደወልኩና ለአባቴ ተንበርክካችሁ በደንብ ጸልዩ አልኳቸው በቃ ከዛ በኋላ እንቅልፍ አልተኛሁም እስከሚነግሩኝ እስከሚደውሉልኝ ማለት ቆይቷል ምን ያህል ጊዜ እንደፈጀ አላቅም በኢሜል ስልክ ገዝቼ ነበር ስማርትፎን የዛው አካባቢ ማለት ነው ከዛ በኋላ እያልኩ ሲሄድ መንገድ ላይ ላጡኝ ስልኩን ስራ መልክተ ስልክን ስትሰረቅ አይደውሉልኝም ማለት ነው ሲሙን ነው ያደለሁም ያወጣሁት ሰው ነው ያወጣው ከዛ እኔ ለኢንተርቪው አንቺ ተፈልገሻል ያሉ ኢሜል ላይ ገባሁና ድር ከሌ if me selected for this position please let me know this by this email ስልኬ ተሰርቋል ምናምን ብዬ ኢሜል ጻፍኩላቸው ማለት ነው እሺ እግዚአብሔር ሲረዳኝ እሱን መጻፍ ራሱን ተማለት ይበቃ ማሰብሽ ራስ ከዛ በኋላ ሲም አወጣሁ የራሴን በሚገርም ሁኔታ አንቺ ተመርጠሻል ኢሜል መጣልኝ ኢሜል አዎ ቼክ ታደርጊያለሽ በየቀኑ አረ ነጃህ ነው ያለው በቀን 10 ጊዜ ነው እንጂ ቀኑ ሙሉ በቃ ኢሜል ከፍቼ ነው ሙሉ እነተን ክርስቶስን እኮ ዩቲዩብ ባለው በቃ 10 ከፍተሽ ነው መታየኝ ዞርሽ ሪፍሬሽ ታደርጊያለሽ ከመጣ በኋላ ምን ላደርግ ሞክጥሩ ነው በቃ በባስ ተመራ ስራ ልጀምር ልሄድ አውቶቡስ ተራ ትኬት ተጠይቅላለሁ ፕሮሰስ እንዳለው አላቀ እኔ በቃ ቀጥ ብዬ መስራቤት እነሽ ነገሩሽ አፋር ይያሉሽ አዎ አላሉኝ እና ግን በቃ ጉጉቴ እኮ ነው
ኢሜል ተቀጥረሽ አርስተበ አፋር አውቶቡስ ተራሽ ለተሳፈር አፋር ያፋር መኪና የለም ብራዘር እስቲ ያዙኒ ሰመራ ሰመራ ሚልካለ እንዴ መጨረሻ ላይ ነው የተባልኩኝ ቢሮ አዎ ሄድኩኝ ኦፈር ሌተር ነው ይፈርም የተባልኩ ፈረምኩኝ የስንት ወር የስድስት ወር ኮምፒውተር ሰጠኝ ኮምፓውንድ ውስጥ ገባው ለቫክሲኔሽን እና ለሴኩሪቲ ኦሪንቴሽን የሚባል አለ ለሱ ገባው ሌላ ሀገር ያለ ሆኖ የሚመስለው አስብኩት ወደኋላ ራሴን አስብኩት ወደኋላ የመጣሁበትን መንገድ አስብኩት ያደግኩበትን ቤት የምሬ ነው ነገር አካባቢን አስብኩት ጓደኞቼን አስብኳቸው አብሮ አደጎቼን ለካ እግዚአብሔር ቦታ አዘጋጅተልኝ ነው አልኩና አላመንኩም እዛ ውስጥ ሆኜ ራሱ ማለት ነው ለካ ብዙ ነገር ተሰጣለ ለካ ሁሉም ነገር ይቻላል ምክንያቱም ቀበሌ ለመግባት እንደዛ አልቅሼ በሰው በመናምን ያልኩት ለካ ሌላ መንገድ ነው ይሄኔ እናምን ብዬ በጣም ቀበሌ መልስ ተነግሮሽ ማርክ ተጨምሮልሽ ይወደቅሽው ስለም በቃ እግዚአብሔር የተሻለ ስላዘጋጀ በጣም ነው የምትገረመው ከዛ ሴኩሪቲ ብሪፊንግ ምናምን ፈረንጆች ናቸው የሚሰጡት የሚወራው በእንግሊዘኛ ነው አልፎ አልፎ አንዳንዷን ቃል ሰማለሁ በቃ እንትን ብዬ ወጥቼ የአውሮፕላን ትኬቷ ተቆረጠላት ምናምን አለች እንዲ አውቶቡስ ተራ ጠይቄ እዚህ የሰመራ አውቶቡስ አለ ብለውኛል እኮ አልኩ አሁንም በቃ እንደዛው እንቲ አልኩ ወደኋላ ማለት ነው ወይ ተመለስ ግራቪቲ መጣ ለመቼ ነው የምትሄደው ምናምን ሲሉ አርብ ቀን ነው እንደዛ የተባለው ሰኞ ነው አረ ቅዳሜ አርኩት ነገር አልኩ በቃ በውስጤ ማለት ነው ከዛ በኋላ አውሮፕላን ትኬት አስቆረጡና ሰጡኝ እዛም ይቀበለኝ ሰው ሰመራ አናገሩልኝ ኢሜል ጻፉልኝ ምናምን ኮምፒውተር ኢንጂ ምናምን መኪና ውስጥ ጋር እንዴት ምን እንደተሰማኝ ልነግር አልችልም እግዚአብሔር ይመስገን እግዚአብሔር ይመስገን ምናምን እንድዙሬ ማለት ነው ከዛ በኋላ ገባ አሳይኝ ምናምን ሰኞ ስንት ሰዓት ነው የምሄደው ምናምን ቤስ ጠይቃቸው ትኬቱ ላይ እኮ አለ ግን እኔ አላውቅም ስንት ሰዓት ነው የምሄደው ምናምን ትኬቱ ላይ አለ ልሽ ውስጡ ላይ ምናምን ነገር አለችኝ ምኑ ጋር ነው የሚታይ እኔ ራሱ ባይዘ በቅርቡ ነው የማነንኩት የሆነ በፈረንጅ አፍ ነው የሚጻፈው ምናምን ከዛ እዛኔ ጓደኛዬ ስለነበረ አየውና በዚህ በዚህ ሰዓት ነው አለኝ ሁለት ሰዓት ቀድመን ኤርፖርት ደረስ ነው ስሄድ ምን ባረግ ጥሩ ነው ፍራሽ እና ትራሴን ጭኝ ሄድኩ አውሮፕላን ቤቴ ነበረችው አንፍራሽ ያው ግድ ነው እና እዛ ወሩ ሙሉ በምን ይተኛል እንኳን ለኮ አሁን ሳስበው አይቻል አቅንፍራሽ ጭኖ የሄደ ሰው ፍራሽ በአውሮፕላን ጭኖ የሄደ የመጀመሪያው በታሪክ እና ሪከርድ እንደዚህ ወዴት ሄዳችሁ ነው ምናምን ነገር ይላሉ አለ ሴኩሪቲው ፍራሹን ይዛችሁ ልትሄዱ ነው እግዚአብሔር አዎ ምናምን ነገር አልኩት እኔ እና ምናምን ብዬ በዛኛው ነው ምናምን መለጡ ከዛ ትርፍ እኔ ሚያዘውን ኪሎ አላቅ እሺ ምን አላቅ ትርፍ ድስት ሽለ ምን አላሽ ድስት ይዣለው ይዘሻል ድስት ይዣለው ብራቮ እናሴ ድስት ሽለ ይዘሻል ስቶቭ ይዣለው ምንም የቀረ ነገር የለም ስቲክ ፍላይት 20 ኪሎ ነው የምችለው እኔ ምን አላቅ ኦኬ እንዳለ የቤት ዕቃ ሙሉ ቤት ምለቂ ነው ማያዝ ያለብኝ ያለብኝን በሙሉ ይዤ ጭነሽ ሄድኩል እሺ ስንት ኪሎ እንደነበር አላቅም 500 ብር ክፍያ ላይ አልኩት 500 ብር ክፍያ እንዴት አንዴ ኦቨርዌት ነው 20 ኪሎ ነው የምችይው እንደዚህ አረ በእናት አረ በእግዚአብሔር እንደዚህ እንደ ሳቃለ ከዛ ማይቻል ነው ገባኝ ነኝ ሄጄ 500 ብር ከፍዬ በጣም አይለኛ በረሃ ነው በጣም የሄድኩበት ታይሙ ደግሞ ታፍ ነው 47 ነው እንትኑ ማለት ነው ለካ ፍራሽ ላይ ይተኛል የሙቀት ስፖንጅ ፍራሽ ላይ አይደለም የጥጡ ላይ ነው የሚተኛው ያቃጥላል ስፖንጅ ሹፌሩ ተቀበለኝ ሹፌሩን ገና ማየቴ ነው ትልቅ ሰው ነው የተባረከ ሰው ነው በጣም እግዚአብሔር ይስጥ በዚህ አጋጣሚ ሰይድ አቤት መሄድበት ማርፍበት የለኝም ብር ነበረኝ እንደዚህ እንደዚህ ኤርፖርት እንዲከፍያለሁ ከዛ ችግር የለውም ጓደኞቼ ስለሄዱ ለበዓል ቤት ክፍት ቤት አለ እዛ ታርፍ ያለሽ አታስቢ ችግር የለውም አለኝ ማለት ነው በ12 ኤፕሪል ነው እዛ ሄድኩት ደሞዝ የተወሰነ ጊዜ ነው የሚቀረው 10 ምናምን ቀን ምናምን ነው የሚቀረው ማለት ነው ስገባ ሱሪ አታረግም በጣም ይሞቃል ቢጃማ ገዛሁበት ያለኝም ብር እና ሲሊፐር እና ወደ ቢሮ ስትሄድ እግዚአብሔርን ከበረዶ ቤት ውስጥ ውሃ አውጥተህ እንዲህ ላይ ላይ ደፍተህ ልትሄዱላት ትችላለህ በተለይ ለእኔ ሲሆን ማለት ነው ስትቀመጥ እነዚህ ቁጭ ብለህ ውሃ ትደፋለህ ላይ ላይ እግዚአብሔርን እውነቴን ነው ነገር እና ሻርፑን አለቅልቀህ ቢጃማውን ጭምቅ አድርገህ ትለብሰውና ትሄዳለህ ቢሮ በጣም ስለሚሞቅ ማለት ነው እና እኔ ደግሞ አልቻልኩም በቃ በዛ ሰዓት ብርም የለም እሱ የሚበላውን እየበላው በመኪና ያመጣኛል በመኪና ይመልሰኛል ከ12 እስከ 25 እሱ ጋር አቆየው 25 13 ቀን አለሽ 8000 ብር ገባልኝ 13000 አንዴ ደግሞ እዚህ ራሱ አው ግን 8000 ገባልኝ ዞሮ ከመሸ ጀምሮ እንደቆጠሩት አላቀም ግን 8000 ብር ገባልኝ በቃ እዩ ሳይድ ስንት ብር ነው ምናምን አልኩት ማለት 8000 ብር ቃላም ምንኩም በቃ ማለት ነው ክርስቶስ ደነገጥኩ በቃ
ለአባቴ ደወልኩ 8000 ብር ገባልኝ አልኩ እንድሜ ደወልኩ ለአህቴ ደወልኩ 8000 ብር ገባልኝ ብዬ ለሁሉም ደወልኩ በቃ ከላይ ከላይ ላይ ላኪ ተባልኩ ማን ነው ያለሽ ደስ የሚለው ላይፍ ተጀመረ በጣም ደስ አለኝ እዳው ተከፈለ አው እግዚአብሔር ይመስገን ሀያ 6000 ብር ነው የሆነው በዛ ሰዓት ብዙ ነው በዛ ሰዓት ላይ ለናቴ በጣም ብዙ ብር ነው እቁብም ገብቼ ነበር አጋጣሚ እቁቡን አንድ ጊዜ ላኩልኝ በቃ 15 ቀን ዘይት በካርቶን ቡና 10 ኪሎ ስኳር 15 ኪሎ ምናምን ነው በቃ እንትን መበቀሌ ነው በቃ ነኝ ለምን ቤቱ ባዶ ስለሆነ በግራቸው እስከሚቆሙ ድረስ ብር ሴቭ ማድረግ የሚባል ነገር የለም ጉጉቴ ምስሉ ስለነበረ ሄዳለሁ እየሮጥኩ ምን ጎደለ ትንሽ አለከ ምናምን ላለው በጣም ዘይት ስለተንቱ አብሮስም በጣም በጣም በቃላት አይገለጽም በቃ 26000 ብሩን ሲከፍሉ ነበርሽ በቦታው አንቺ አጋጣሚ ወልጄ ነበር እኔ ዛን ጊዜ ኦኬ ለወልድ ሲሄድ የሚከፈልበት እዳ ታይም ገጠማ አንድ ላይ ናቴ ጋር ሄድኩኝ ከዛ በኋላ ወልጄ አንድ ወር ሆነኝ ህፃኑን ይዘን ሄደን ነው ከባንክ ያወጣ ነው ለአባቴ እንኳን መስጠት አልፈልኩም ብሩን ማለት ነው ለምን እሷ በጣም ብዙ አውርቶባት አልጎረቤት ምናምን ናም ትላለች አያትና ደስተዋን በቃ ምፈልገው እንዴት ልንገር ምፈልገው ማስበው ስለነበረ በጣም በሚገርም ነገር ከዚህ ምን ታዘብኩኝ ምን ተማርኩ መሰለ እግዚአብሔር ከፈለገ ይፈትን ይችላል ይፈትናል ግን ሰዎች በ10 አመት ያረጉትን በሁለት አመት እንድታረግ ሊፈቅድልህ ይችላል ስፔሱን ይሰጣል በቃ ሚሊዮን እንድማርኩኝ ማለት ነው ያረገልኝ ስለሆነ የ9ውን ያ10ውን አመት ጥበቃይና ስቃይቴን ግን በሁለት አመት እግዚአብሔር አረገልኝ ቤቱ በቃ እንትን ማለት ጀመረ መቆም መስተካከል ምናምን ኩሽና የሌላትን ማስተካከል ቤቱን ማስተካከል ቤት ውስጥ ቀድሮ ጭልፋውን ላንችግር ነበር የሚገርምህና ሁሉ እስከዚህ ድረስ ማለት ነው የጭልፋው የወጥ ማውጫ እንኳን እስከምንችግር ድረስ ነበርና እሱን ሁሉ በቃ እያንዳንዱን ቀዳዳ ለመሙላት በጣም እንዲህ ነው ማየው ማለት ነው አያለው በቃ እንዲህ ምናምን ነገርና እናቴ እንባዋ ሲታበስ አየኋት ከደሞዙን አውጥቼ አምጥቼ ሰጣታለሁ ለእናቴ እና በጣም ብዙ ነገር ተስተካከለ ላይፍ ሰላም መጣ በቃ በጠቃላይ ሰላም ሆነ ቤቱ እህቶቼም በቃ እንትን ሆኑ ወደ አረብ ሀገር ከመሄድ ከተስፋ መቁረጥ ከመናምን ነገሮች ውጭ በቃ በኮንፊደንስ ተረጋግተው መማር ጀመሩ ማለት ነው። ከዛ ፋይናሊ ምን ቢሆን ጥሩ ነው በአንድ ደረጃ አድግ ይመጣሁኝ ደሞዝ ማለት ነው። ዋው ደሞዛች ዋው ምናምን ነገር አለ በጣም ደስ አለን ማለት ነው። ላይፉ ተጀመረ የተሻለ ቤት ተከራያችሁ ማለት ነው። አዎ ጧት ከገባው እስከ 9 ሰዓት ተሰራና ከዛ በኋላ ልጆች ጋር ነኝ ዘ ኔክስት ዴይ ረፍት ነኝ። በጣም ደስ የሚል ስራ እንዴት ልንገር በቃ እግዚአብሔር ረዳኝ አነሳኝ በቃ ብዬ በጣም በጣም ደስኛ ሆንኩ በጣም በህይወቴ ትልቅ ለሰን ወሰድኩኝ። ግን ብዙ እንደዚህዎችን ይጃለሁ በቃ ብዙ እንደዚህ ያላወራሁት ተቃቀነሙ ብዙ ግን መንገድ አለው ፋይናሊ መሆንበትን እግዚአብሔር ያቀል ማለት ነው። ከዛ ሶስት ወንድ ልጆች ወለድን መጀመሪያ አካባቢ እኔ እሱን እበልጠው ነበር ስራ ማለቴ ደሞዝ እና በጣም እንትን ደስ ይለው ነበር በጣም መልካም ነው ባለቤቴ። ከዛ ፋይናሊ 5 አመት ምናምን በኋላ እሱ ደግሞ እኔን በለጠኝ በጣም ደስ ይላል። ትምህርቱን ጨረሰ ማለት ነው? አዎ። እና በጣም ደስ የሚል ነበር መጀመሪያ እንትናችንም አነሳሳችንም ምን ይነሱ ከስክራች ስለነበረ ነገር ነው። አሁን ላይ ምን ላይ ነው ያለሽው? አሁን ላይ የተባበሩት መንግስታት ድርጅት ነው የሚሰራው። እሱም የተባበሩት መንግስታት ድርጅት ነው የሚሰራው ዩኤን ማለት ነው። እሱም እኔም የዩኤን ስታፎች ነን። ከዛኛው ወጥቼ እዚህ ደርሻለሁ እና ነገ ደግሞ የተሻለ እንዳላምናለሁ። በትክክል አሁን ላይ በጣም ሰላማዊ ኑሮ አለን። በጣም መልካም ሰው ነው እሱ። በጣም እንዋደዳለን። የተረጋጋ ፋሚሊ አለን። በጣም የሚገርም ነው። እግዚአብሔር ስሙ የተመሰገነ ይሁን። ይሄ አሁን እንግዲህ መጽሐፍ ነው መጽሐፍ የተጻፈ መጽሐፍ ስንጀምር ነግሬያችሁ ነበር ለማመን የሚከብድ ልቦለድ የሚመስል መጽሐፍ የሚመስል ድንቅ ታሪክ ነው የምንሰማው ብያችሁ ነበር። በጣም የሰው ልጅ ህይወት ውጣ ውረድ ብዛት የሰው ልጅ እንዴት እንደሚፈተን ግን እግዚአብሔርን ከያዘ ደግሞ እግዚአብሔር ሁሌም በመንገዱ እየመራ በረፍት ውሃና በለምለም መስክ እንደሚያሰማራው የሚያስተምር በጣም ደስ የሚል ጣፋጭ ኢትዮጵያዊ የስኬት ታሪክ ነው። በህይወቴ ውስጥ ብዙ ሰዎች አሻራቸውን ጥለዋል። ኦፍ ኮርስ የጥሩ ወርቅ በጣም ስለሚለይብኝ ነው እሷን በጣም እንትን ያልኩት እንጂ ብዙ ሰዎች አሉ። ወንድሜ የናቴ ወንድሜ ያልኩ ህይወት
አብሬ ተሷጋ ነበር እኮ ያልኩ ባለቤቴ ቀና እንድላርቆኛልና አመሰግናለሁ በዚህ አጋጣሚ እሱን እና እኔና አንቺን እግዚአብሔር ለሆነ ነገር ነው ያገናኘን ባክሽ ግዴለሽ ምሌ ነበር በዛ ሰዓት እና ኡነቱን ነው ስለዚህ እሱን ታመሰግናለሽ ይበልጣል አመሰግናለሁ አፈቅረዋለሁ በኔ ህይወት ውስጥ የነበራችሁ ስማቸውን ጠርቼ የማልጨርሰው ግን ያቁታል ሲመክሩኝም ፋይናንሻሊም ሰፖርት ያደረጉኝ የነበሩት መንገዴ እንዳይበላሽም እየመከሩኝ ነገን እንዳይላረጉኝ በሙሉ እግዚአብሔር አምላክ ሁለታቸውን ይክፈልልኝ የሲሲአርዲ ስታፎች ሁሉ እግዚአብሔር አምላክ ሁለታችሁን ከፍሎ ቀሪ ዘመናችሁን ይባርክልኝ እናትና አባቴንም እድሜና ጤና ይስጥልኝ እጅግ በጣም እናመሰግናለን የአንድ ሰው ህይወት ይሰኛል ፕሮግራማችን ዲ አይነት የሰው ህይወት የሚቀይር የሚያነቃቃ ታሪክ ካላችሁ እናመሰግናለን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በመላው ዓለም ላላችሁ ክርስቲያኖች ሁሉ የዘንድሮን የመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል የት ለማክበር አስባችኋል ለምን ካሊፎርኒያ ላይ አንገናኝም ጁላይ 8 በሆተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም ኢትዮጵያውያን ተረባርበን በገዛ ነው በታላቁ ገዳማችን በታላቅ የንግስ ስነ ስርዓት የመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል ይከበራል ቅዳሜ ጁላይ 8 በስፍራው በአካል እንገናኛለን